በስፋት ስታሳየን ነበር መንባ ተሞልታ እግዚአብሔር ይባርካት ሳየው ከእግዚአብሔር መታዘዝ ጋራ አብሮ የታዘዘ ነው እንዴት ነው እግዚአብሔርን መንታዘዘው በህይወታችን ሙሉ እግዚአብሔርን በመታዘዝ ዘመናችንን ስንጨርስ የተከናወነልን ሴቶች እንሆናለን የእግዚአብሔር ሴቶች እንሆናለን የእግዚአብሔር ሴት ተብሎ መገኘት ደስ አይላችሁ እጅግ በጣም ደስ ይላል አይደል ተራ ሴት መሆን እኔ አልወደውም ድሮ ማለደው ነግራችኋለሁ ሴት ሆኜ በመፈጠሬ በጣም አዝን ነበር ለምን ሴት ሆንኩኝ ይያልኩኝ ትምርት ቤት በነበርኩበት ዘመን ሁሉ እናደር ነበርና ምገባው ሁሉ ሴቶች ያልበዙበት ሴቶች የሌሉበት ክለብስ ነበር ከወንዶች ጋር ህብረት ለማድረግ ምክንያቱም ልቤን እንደወንድ ነበር ማድረገው ምክንያቱም ያኔ ሴት የተናቀች ነች አይደለም በህብረት ሰዋችን ወንድ ደግሞ ከፍተኛ ስፍራ ነው የሚሰጠው ለምን ከተናቀው ወገን ሆንኩኝ ይያልኩኝ ልቄታን ሳገኝ ከራሴ ጋር ታረኩኝ ይሄንን መስክሬላችኋለሁ መጀመሪያ የታረኩት ከራሴ ጋር ነው እግዚአብሔር ከራሴ ጋር አስታረቀኝና የዛን ቀን እግዚአብሔር ሆይ በቤት ውስጥ በእግዚአብሔር ቃል ውስጥ ለከ ብዙ የከበሩ ሴቶች አሉ ሰወሳቁ ሴቶችን ተራውታ የሚሰጡ የእግዚአብሔር የጌታ ኢየሱስን የምስራች ያመስራች ሴት ነች አይደል ደፍራ በዛ በጭለማ ወደ መቃብር ቦታ ሄደች ወንዶች አልነበሩ እና ተራሴት አታድርገኝ ጌታም በዘመኔ ሙሉ ተራሴት ሆኜ መኖር አልፈልግም በቃ ያንተ ሴት ተብዬ ዘመኔ ልጨርስ ረጅም ዘመን መኖር አለ መኖር አይደለም ትርጉሙ አጭርም ዘመን ይሁን ግን የጌታ ሴት ተብላችሁ መኖር ትልቅ ነገር ነው እና የናንተ ምኞት ይሄ እንደሆነ ይገባኛል ወደ ጌታ ስንመጣ በዚህ ቆርጠን ነው ከተራ ነገርስ ወተን ነው አይደል ወደ ከበረ ወደ እግዚአብሔር ሐሳብ ውስጥ የመጣ ነው ስለዚህ እግዚአብሔር ደግሞ የከበረውን የሱን ሐሳብ በእኔና በእናንተ ውስጥ ያድርግ አሜን ከዚህ በኋላ ዘመናችን ተራ አይሆን አሜን እስካሁንም የኖርነው ነገር ካለ በእውነት እህቶቼ ነው መከራችሁ አንዳንዴ ሳናስበው ተራ ነገሮች ራሳችን እናገኘዋለን ተራ ዝም ብሎ ነገር ብታቃለታለን ተራ ነገሮች
አንዳንድ ወሬዎች ተራ ናቸው ከለ እንዲህ አለ እንደዚህ ሆነ እንዲሆን ተራ ናቸው እንኳን ባንደበታችን ወጣው በልባችን ስናስባቸው ራሳችሁ ራሳችንን ተራ ያደርጋችሁ አንዳንድ የምታስቡት ሐሳብ ተራ እንደሆናችሁ ለራሳችሁ መልእክት አይመጣ እንዲህ አይነት ነገሮች እንጽፋቸውና እግዚአብሔር ደስ በሚሰኝበት ቦታ ሁሉ ጊዜ እንገኝ አሜን እሱን እናክብረው አሜን ደሞ ያደርጋል አሜን እሱ ሐሳቡ ይሄቻ ነው እሺ መቼም ዛሬ እኔ ተራባይ ሆን ደስ ይለኝ ነበር ከሰሞኑ ሁኔታችን በሚገርም ሁኔታ የዘንድሮ ሪትሪት በጣም ባስቸጋሪ ሁኔታ ነው ለዚህ የመጣ ነው ለኛ ማለት ነው ለምናስተባብረው ሰዎች ብዙ ውጥርጥር ነገሮች ነበር በእያንዳንዳችን ሁላችንም በራሳችን ነገሮች ተወጥረን ነበር እግዚአብሔር ግን ከዛው ሰውጥቶ እጅግ መልካም ጊዜ ሆኖ ስናያው እንደነቀ ነበር በቃ ለካ የኛ ድካም እና የኛ እንትን አይደለም እግዚአብሔር እሱ ራሱ ነው ቀለጥ ይሰራው እንዴ ያለ ነበር ያው አይታችኋል ማዘም ዛሬ ነው የመጣችው ፋሲካ መምጣት አልቻለችም ሜቶች አስተባባሪ ነች ሳራ መምጣት አልቻለችም አልተቻለም በቃ መጨረሻ ደረጃ ላይ መስሪያ ቤቱ ፈጽሞ አላት እንግዲህ ስራው መቀቅ ነበር ባዛሬ ለመምጣት ፋሲካም ከባድ የሥራ ነገር ነው ያጋጠማት ቀረች ጽዮንም የከረመችበት ታቃለች በብዙ ውጥረት እኔም እንደዚሁ ዛሬ እዚህ መገኘት አልነበረብኝም እኔ ከገጠመኝ ነገር የተነሳ ሌላ ቦታ መሆን የሚገባኝ ነበር ግን የእግዚአብሔር ሥራውና ሁላችንንም እሱ ራሱ ረዳን እናመሰግናለን ጌታ እሱ ሲሰራ መልካም ነው ባለፈው አመት እዚላችሁ እንደሆነ ዛሬ በጣም ብዙ አዲስ ሰው ነው ያለው ባለፈው አመት የተገናኘን ግን ታስታውሳላችሁ በምን ርስ ላይ ተነጋግረን እንደነበረ አንድ ክፍል ከኔ ጋር አይተን ነበር መለኮታዊ ምሪት ወይንም የእግዚአብሔር አመራር የሚለው በህይወታችን ዘመን ሁሉ እግዚአብሔር ሊመራን ይፈልጋል ደግሞ እግዚአብሔር ህዝቦች ከሆነ እግዚአብሔር ልጆች ከሆነ በሱ ምሪት ነው መውጣት መግባት ያለብን በራሳችን ፈቃድ ላለመንቀሳቀስ ወስነን ራሳችን ለጌታ ሰጠናል ከዛን ጊዜ ጀምሮ የጌታ ነን ደግሞ የሱ ፈቃድ ነው በእኛ ውስጥ የሚከናወነው ሲሆን ስኬታማ ህይወት ነው የሚኖረው እንደዛ ስንሆን ያንን ነበር ያየነው እግዚአብሔር እንዴት ይመራል የሚለውን ነበር ያየነው በጣም ሰፊ ክፍል ነው ብያቸዋለሁ አምና ግማሹን ነው ያየነው አሁን ደግሞ ግማሹን አስቤ ነበር ሳየው ቁጭላችሁ ማዋለው አንዳንዳችሁም በእንቅልፍ የምትወቁ ይመስለኛል ስለዚህ ታውቁት እና ዋናውን ግማሽ ብቻ በቃ አጠቃላይ እንዲሆን የመጨረሻው ምንም አይደለም በዚሁ ሲካተታል ብያቸዋለሁ ትምርቱ ሰፊ ነው መለኮታዊ ምሪት በሚለው ትምርታችንስ ከምዕራፍ 1 እስከ 8 ያለውን ነው አምና ባጭር ጊዜ አንድ ሰዓት ተኩል በሞላ ጊዜ ውስጥ ሰብሰብ አድርጌ ዋና ዋናውን ያሰማኋችሁና እስቲ ለማስታወስ ላልነበራችሁ እንዲሁ መነሻ እንዲሆናችሁ ለነበራችሁ ደግሞ ክለሳ ትዝ እንዲላችሁ አምና ያየነው በጥቂቱ አይና ወደ ዛሬው እንመጣለን መለኮታዊ ምሪት ማለት ብለን ነው ያለው ህይወት ጉዞ ነው ሰው ስለነገው ለማወቅ ደግሞ በሚያደርገው ሙከራ ከእግዚአብሔር የሚሰማው የሚቀበለው መመሪያ ድምጽ ምሪት እንለዋለን። እንግዲህ ይሄ ምሪት ልናገኝባቸው የምንችላቸው ሁለት የጥበብ ምንጮች ደግሞ እንዳሉ መጽሐፍ ቅዱስ ይናገራል። ከእግዚአብሔር ከላይ የሚመጣ ጥበብ ግብን መምታት ነው ይሄኛው የምንለው። ሁለተኛው ደግሞ ምሪት ከጥልቁና ከጨለማው ገዢ ከሆነው ከዳቢሎስ አላማን መሳት እንለዋለን። እኛው ምሪት ከነዚህ ከሁለት አቅጣጫዎች ምሪት እናገኛለን ወደድ ባንዱ እንመራለን በወደድ ነው ማለት ነው የእግዚአብሔርን ምሪት ግን ለማወቅ መቼም ዓላማችን ሁላችንም ከእግዚአብሔር ከላይ የሚመጣውን ጥበብ ግብን መምታት በሚለው መመራት ነው የህይወታችን መርሆ ስለዚህ የእግዚአብሔርን ምሪት ለማወቅ የምናደርጋቸው ነገሮች አንድ ኢየሱስ ክርስቶስ በአማኙ ውስጥ በእምነት መኖር አለበት ይላል ገላትያ 2:20 ላይ ወደ መጽሐፍ ቅዱስ አንሄድም ከዚህ አቋያ ሁለት ሃያ ላይ ኢየሱስ ክርስቶስ በአማኙ ውስጥ በእምነት መኖር አለበት እንደዚህ አማኝ ነው ከእግዚአብሔር ምሪት የሚያገኘው ሌላ ሁለተኛ ደግሞ በመንፈስ ቅዱስ አማካይነት እና ከእግዚአብሔር ቅዱሳን ሐዋርያት 2:38 ላይ ማለት ነው ሌላ ሶስተኛ መጽሐፍ ቅዱስ ከመጽሐፍ ቅዱስ የእግዚአብሔር ቃል ማለት ነው ዮሐንስ 8:31-32 ከዚህ ከመጽሐፋችን ሌላው ምሪት መናገኘው ማለት ነው መንፈስ ቅዱስ ለመምራት ፈቃደኛ የሆነ ሰው ደግሞ ይህንን መገንዘብ አለበት እነዚህን ስናይ በመንፈስ ቅዱስ ለመመራት ፈቃደኛ ስንሆን
አንደኛ መለኮታዊ ምሪት በጥልፊያና በችኮላ እንደማይገኝ ማወቅ አለብን። በጊዜው ውስጥ ነው መለኮታዊ ምሪት የሚገኘው። ሁለተኛ መለኮታዊ ምሪት ከጊዜ ጋራ የምንማረው ነው። ከጊዜ ጋር የምንማር አንዴ ተመረን የሚበቃ ጉዳይ አይደለም። ሶስተኛው መለኮታዊ ምሪት ደግሞ አንድ ወጥ በሆነ መንገድ አይገኝም። እንደ ባለ ጉዳዩና እንደ የሁኔታው የተለያየ ነው። ሁልጊዜ አንድ አይነት በሆነ መንገድ ምሪት አናገኝም። የእግዚአብሔርን ምሪት ለማግኘት ደግሞ የምንችለው አንድ የራሳችንን መንገድ ስንተው ነው። ሁለተኛው ራሳችንን ወይም ፈቃዳችንን ለእግዚአብሔር ስናስገዛ፣ ሙሉ ለሙሉ ራሳችንን ለእግዚአብሔር ስንሰጥ ነው መለኮታዊ ምሪት ለማግኘት የምንችለው። ሶስተኛው ምሪት ለማግኘት ደግሞ ፈቃደኛ ስንሆን ነው። እግዚአብሔር በግድ አይመጣም፣ አያስገድድም። ፈቅደን ነው ምሪት የምናገኘው። በክርስቲያን ሕይወት ውስጥ ደግሞ እድል ወይንም አጋጣሚ የሚባል ነገር የለም። ሁሉ ነገራችን እግዚአብሔር አውቆታል። በእግዚአብሔር የታወቀ ነው። ወደ እኛ ሲመጣ ነው ድንገት የሚሆነው። ድንገት ሲሆን ድንገት ሆነ እንላለን፣ አጋጣሚ እንላለን። እድል እድል የሚባል ነገር የለም። እኛ ጋር እድል አለ ካል እድል የሚስ አለ ማለት ነው። እድለኛ ብለን ካል እድል ፈንታችን እግዚአብሔር ነው ብሎ ሲል እድለኛ ነን ማለት ነው አይደለም። እድለኛና እድል ቢስ የሚለውን ቃል አይደለም ያ የሚገልጠው። ስለዚህ በእግዚአብሔር በማን ነው በክርስቲያን ውስጥ እድለኛና እድል ቢስ የሚባል ነገር የለም። እኛ ህይወታችን ሁሉ በእግዚአብሔር እየተሰመረ ነው። የእግዚአብሔርን ምሪት እንዳናገኝ የሚያደናቅፉ ጉዳዮች ደግሞ አሉ። እነዚህ ሰባት ባህሪያት አሉ። እነዚህ ዋና ነገሮች ናቸው ምሪት እንዳናገኝ በህይወታችን እንቅፋት የሚሆኑ ነገሮች። አንደኛው ስግብግብነት ነው፣ ራስ ወዳድነት። ራስ ወዳድ የሆነ ሰው እግዚአብሔርን መስማት አይችልም። ሌላው ግትርነት ነው። መዝሙር 32 ከ8 እስከ 9 ግትርነት፣ ሀሳቡን የማይለውጥ የኔ ሀሳብ ብቻ ነው ልክ ብሎ የሚል እግዚአብሔርን መስማት አይችልም። ምክንያቱም እግዚአብሔር አንዳንድ ሲመራ ያስለቀቃል ሙሉ ለሙሉ ሀሳብ ነው። ስለዚህ ግትርነት በህይወታችን ካለ ምሪት መቀበል አንችልም። ሌላው ደግሞ አለመታዘዝ ነው። ዘኍልቍ 20 ላይ ዘዳግም 1 ላይ እና ሌላ ሳሙኤል 28 ላይ እናገኛቸዋለን። ባለመታዘዝ ምክንያት ምሪት ያጡ አባቶቻችንን አለመታዘዝ። ትናንትና እግዚአብሔርን መታዘዝ የሚለውን ነገር ሰምተናል፣ በድራማ መልክ እንዴት እንዳየን። እሱ ምሪት እንዳናገኝ አንድ እንቅፋት ነው በህይወታችን። አራተኛው ቅኖችና እውነተኛ አለመሆን፣ ሌላው ምሪት እንዳናገኝ የሚከለክለን ነገር። ኤርምያስ 43 1 ላይ ቅኖች እውነተኞች ካልሆነን ምሪት አናገኝም። አምስተኛው አለመታገስ፣ ምሪትን በትዕግስት ነው የምናገኘው። አንደኛ ሳሙኤል 13 ከአንድ እስከ 4 እዛ ጋር እንደምሳሌ እናገኛለን። ስድስተኛው ከእግዚአብሔር ይልቅ በራሳችን ማስተዋል ስንደገፍ፣ እኛ እናውቃለን ስንል እኔነታችን የበላይ ሲሆን ምሪት አናገኝም። ሰባተኛው ትዕቢት ነው። በትዕቢት የተሞላ ልብ እግዚአብሔርን መስማት አይችልም። ስለዚህ ምሪት እንዳናገኝ እንቅፋት የሚሆነ ሌላው ሰባተኛው ነጥብ ይሄ ነው። ህይወታችን በፍጹም ለእግዚአብሔር ስናስገዛ ምሪት ማግኘት በጣም ቀላል ነው የሚሆንልን። የተሟላ ምሪት ደግሞ አገኘን ብለን መንቀሳቀስ የምንችለው ሶስት የምሪት መብራቶች ሲበሩሉ ነው ብለን ተነጋግረናል። የሚያስታውሳል ነው ትዝ የሚል ሰው ነው በጣም ጎበዝ ሰው አምር ያየናቸው ሶስት የምሪት መብራቶች መቼም ካስታወሳችሁ በጣም ወንድ ነው። ትምህርቱ በዚህ ብቻ ሳይሆን ወደዚህ ገብቷል ማለት ነው። ሶስት የምሪት መብራቶች የሚያስታውሳለን ብዙ እየተሰሻሽ የእግዚአብሔር ቃል፣ እሺ፣ የእግዚአብሔር መንፈስ አንደኛው። ማንም የሌለ ሶስተኛው ምንም አይደለም። ሶስት ዋና መብራት፣ ሶስት መብራቶች አሉ ምሪት የምናገኝባቸው ብለናል። ሶስቱም አንድ ላይ ሲበሩ የእግዚአብሔር ምሪት ሙሉ መሆኑን ማረጋገጫችን ናቸው። አንዱ ከጎደለ ግን መጠበቅ አለብን፣ ሶስተኛው መብራት እስከሚመራ ድረስ ሙሉ እንዲሆን ምሪታችን፣ ቸኩለን እንዳንንቀሳቀስ ብለን ያየናቸዋል። አንዱ የእግዚአብሔር ቃል ነው 70% የሚይዘው፣ ሁለተኛው መንፈስ ቅዱስ ነው ብለናል፣ ሶስተኛው ሁኔታዎች፣ የሁኔታዎች የአካባቢ ሁኔታዎች፣ የሁኔታዎች መሳካት። እነኚህ ሶስቱ መብራቶች በአንድነት ሲሆኑ የእግዚአብሔርን መለኮታዊ ምሪት እንዳገኘን እርግጠኛ እንሆናለን ብለን አይተናል። መለኮታዊ ምሪት በማግኘት ረገድ የእግዚአብሔር ቃል ያው ከፍተኛውን የሚይዘው ይሄ ነው፣ 70% ይሄ ነው። ይሄ ካልተቀበለው ምሪታችን ውድቅ ነው ማለት ነው። ይህንን ደግሞ መጽሐፍ በጣም ተደናቂ የሚያደርገው መጽሐፍ የሁሉ መጽሐፍ ምንጭ ስለሆነ ነው።
ሁላችንም እናቃለን የሰማነው ትንቢት መገለጥ ራእይ ህልም ሁሉ ቢሆን በማንም ይመዘናል በእግዚአብሔር ቃልንም ይመዘናል ስለዚህ እግዚአብሔር በቃሉ ሲናገረን አንድ ትልቅ ምሪት አግኝተናል በቃሉ ተናገረን ብለን ግን እንቅስቃሴ እናደርገው መንፈስ ቅዱስ ያንን ቃል ለኛ ሁሉ ማረግ አለበት መመስከር አለበት ከዛ ደግሞ ሁኔታዎች መሳካታቸውን መጠበቅ አለብን በር መከፈት ለእንቅስቃሴያችን ማለት ነው ሶስተኛው መብራት አቢ ሁለተኛው የመንፈስ ቅዱስ ምስክርነት እና ሶስተኛው ያካባቢ ሁኔታዎች ወይም የሁኔታዎች መመቻቸት ስለዚህ ለህይወታችን ግብ ለአገልግሎታችን ለቤተሰባችን ለማንኛውም እንቅስቃሴያችን የእግዚአብሔር ምሪት ያስፈልገናል ስለዚህም የእግዚአብሔርን ቃል እንሞላ ትልቁ ምሪት በእግዚአብሔር ቃል ነው ብለን ካል እኛ ደግሞ ቃሉን ልናውቅ ይገባናል የእግዚአብሔርን ቃል ሁልጊዜ ልንመገብ ይገባናል ትናንትና ብዙዬ አንድ ነገር ስትናገር ነበር መጨረሻ ላይ ትነግረናለች በተለይ ማንበብ ማንችል ወይንም ለማንበብ ጊዜ የሌለን ሰዎች አሁን በጣም በቀላል ሁኔታ የእግዚአብሔርን ቃል እንድንሰማ የተመቻቸልናል ቴክኖሎጂው ማለት ነው እሱን እንደው ለህቶች አካፍላል ብላችና ትነግረናለች በኋላ እንዴት እንደምናገኝ ለሁላችንም በቀላሉ የእግዚአብሔርን ቃል ማንበብ ከቻል መስማት ከቻል እሱ ትልቅ ነገር ነው የህይወታችን መሪ ነው የሚሆነው ሁሌ በመንፈስ ቅዱስ ደግሞ መሞላት አስፈላጊ ነገር ነው ሁሌ በመንፈስ ሁኑ ነው የሚለው እግዚአብሔር ቃል በመንፈስ ጸልዩ ሳታቋርጡ ጸልዩ ነው የሚለው ሳታቋርጡ ጸልዩ ማለት መቼም ተንበርከኩ አይደለም ግን ሁሌ ጊዜ ምን ማለት ነው በእግዚአብሔር መንፈስ ውስጥ ሆኑ ማለት ነው ከመንፈሱ ውጪ እንዳንሆን ምክንያቱም የሚመራን የእግዚአብሔር መንፈስ ነው እሱን ለማለት ነው እሺ ባለፈው አመት ያየነው ከሞላ ጎደል ዋና ነጥቦች እነዚህ ናቸው በስምንት ምዕራፎች የተካተተው ማለት ነው ዛሬ ደግሞ የምናየው ከ9 10 እና 11 3 ምዕራፍ ብቻ ነው የምንመለከተው ሰፋ ያለ ስለሆነ ምዕራፉ በጣም ትንሽ ነው መለኮታዊ ምሪት ለማግኘት ሁለተኛው መብራት የመንፈስ ቅዱስ ምስክርነት የሚለውና ያካባቢ ሁኔታዎችን ብቻ ነው የምናየው አቢ የመንፈስ ቅዱስ ምስክርነት ማለት ከፈለው መጽሐፍ ምንድነው ነው ርሱ መለኮታዊ ምሪት ወይም እግዚአብሔር አመራር የሚለው ነው መጽሐፉን ግን በእያንዳንዱ ነጥብ ላይ እንትኖችን ጥቅሶችን ስሰጣችሁ ከዛ ላይ ነው የምትይዘው እንጂ ካንድ ክፍል ብቻ አይደለም ከተለያየ ቦታ ላይ ነው እሺ መንፈስ የመንፈስ ቅዱስ ምስክርነት ሁለተኛው መብራት ማለት ነው ሐዋርያት 8:29 ላይ ምን ይላል መንፈስም ፊሊጶስን ወደዚህ ሰረገላ ቀረብና ተገናኝ አለው ይላል መንፈስ ቅዱስ በጆሮ በሚሰማ ጉልህ ድምጽ እንደገና ደግሞ በልብ በሚፈስ ረቂቅ ድምጽ ይናገራል መንፈስ ቅዱስ በሁለቱም ይናገራናል እነዚህ ድምጾች ምን ይባላሉ ገቢራዊ የመንፈስ ቅዱስ ክንዋኔ ይባላሉ በጆሮ የሚሰማ የመንፈስ ቅዱስ ጉልህ ድምጽ በልባችን የሚፈስ የመንፈስ ቅዱስ ረቂቅ ድምጽ ስትጸልዩ በልባችሁ ድምጽ መተዋቃ ይሄ ልምምድ አለናል ሁላችንም ከሞላ ጎደል እሱ የመንፈስ ቅዱስ ድምጽ ነው ይሄ ምንድነው ምንለው ገቢራዊ የመንፈስ ቅዱስ ክንዋኔ ወይንም አክቲቭ እንለዋለን ገቢራዊ የመንፈስ ቅዱስ ክንዋኔ በሁለቱም በጆሮአችንም ቢሰማን በልባችንም ቢፈስ ሁለቱም የመንፈስ ቅዱስ ምሪቶች ናቸው ፊሊጶስ እዚህ ጋር መንፈስ ቅዱስ ይመራው በየትኛው እንደተናገረው አይናገርም ግን መንፈስ ቅዱስን ግን ሰምቶ ታዘዘ ነው የሚለው በጆሮ በሚሰማ ጉልህ ድምጽ ይናገረው በልቡ በሚፈጽ ረቂቅ ድምጽ ይናገረው አልተጻፈልንም ግን መንፈስ ቅዱስ እንደተናገረውና ፊሊጶስ እንደታዘዘ ይሄንን እናያለን ሌላው ደግሞ አንደኛ ሳሙኤል 3:10 ላይ ወጣቱ ሳሙኤል በቤተ ክህነት ከኤሊ ጋራ ሆኖ ሳለ መንፈስ ቅዱስ በምንድነው የተናገረው ታስታውሳላችሁ የትኛው ከዚህ ከሁለቱ የመንፈስ ቅዱስ ጥስ በየትኛው ነው የተናገረው ሳሙኤል አቤት በጆሮ በሚሰማ ጉልህ ድምጽ ነው የተናገረው አዎ የዚሁ የመንፈስ ቅዱስ ገቢራው የሆነ የመንፈስ ቅዱስ ምሪት ነው ሳሙኤል ሲያገኝ ነበረው ስለዚህ መንፈስ ቅዱስ ለጆሮ በሚሰማ ጉልህ ድምጽ ተናገረው መንፈስ ቅዱስ በጆሮአችን በጉልህ ድምጽ ሲናገር አጠገባችን ሆኖ ከሚናገረን ሰው ይልቅ በጣም የጎላ እና የሚያረጋጋ ደስ የሚያሰኝ ድምጽ ነው ምንድነው የሚያወከኝ ምንድነው ብለን የሚያስበረጋጋ አይደለም ደስ የሚያሰኝ አጠገባችን ካለው ደግሞ ይልቅ በጣም የጎላ ጨዋነት የተቀላቀለበት አጣዳፊና አስገዳጅ ያልሆነ ድምጽ ነው የምንሰማው እንዲህ አይነቱ ድምጽ በህይወታችሁ አጋጥሟችሁ ያውቃል
ለት በጆሮ በሚሰማ ሁሉ ድምጽ እኔ አስተውሳለሁ በ76 አመት ዘመነ አንድ አስደንጋጭ የሆነ ነገር በስልክ ሰማሁኝ ስልክ ደውሎ የሚያስደነግጥ ነገር ተነገረኝ አዲስ ነገር ነው ያላሰብኩት ነገር ነው ደንግጬ ብቻ በውስጤ ከዛ ሰው ጋር ያወራው ወይ ጌታው ያልኩት ጌታ ሆይ ምንድን ነው የምሰማው ያልኩት ልክ አጠገብ ቤት ውስጥ ማንም ሰው አለ እኔ ብቻ ነኝ ያለሁት አጠገቤ በጣም ጮክ ባለ ድምጽ አትጨነቂ እኔ እፈጽመዋለሁ እኔ አደርጋለሁ የሚልም ሰማሁኝ እና ዞር ብዬ ሰማንም ሰው የለም ለኔ መጀመሪያ ቀን ነው ያ መንፈስ ቅዱስ በጆሮ ይሄንን ትምህርት ከመማሪ በፊት ነው ያንን የሰማሁትና ማን የተናገረኝ ስል ማንም የለም የሰማሁት ነገር ደግሞ በጣም የሚያረጋጋ ደስ የሚያሰኝ ነው በውስጤ ያንን የሰማሁትን አስደንጋጭ መልእክት ሻረው ባንድ ጊዜ ድምጹን ያለ ነገሩ ኡን ነገር ነው እነት ነው ግን ያ የሰማው ድምጽ ግን ውስጤ በፍጹም ሰላም ወላው የሚገርም ነገር ነው አልኩኝ ለካ እግዚአብሔርም እንደዚህ ይናገራል እንዴ እያልኩኝ ስል እነት እግዚአብሔር ነው ልቤ በሰላም ተሞልቷል ነገሩ ሲከናወን ደግሞ እርግጠኛ ሆናለሁ አልኩኝ ልክ ያ የሰማው ድምጽ እንደሰማው ሆኖ ያ ያስደነገጠኝ አስደንጋጭ መልእክት እግዚአብሔር ሲጨርሰው አልኩኝ አሜን ያከናውነው ነው እና ይናገራል ላችሁ ነው ባንዳንዶቻችን ህይወት ያለፈ ይሆናል ይሄኛው መንፈስ ቅዱስ በልባችን በሚሰማው ረቂቅ ድምጽ ግን ብዙ ጊዜ ነው የሚናገረው ይሄኛው አልፎ አልፎ ነው የሚሆነው ስለዚህ እንዴ ካልተናገረኝ አይሆንም ብለን አንልም በወደደው መንገድ ነው መንፈስ ቅዱስ ይመጣ አሜን ያዕቆብ 3:13 እስከ 18 ከላይ የሚመጣው ጥበብ ምን ጊዜም ሰማያዊ ንጹህ ታራቂ ገር ሽባይ ነው ይላል የእግዚአብሔርን መልእክት የእግዚአብሔርን ምሪት ያረጋግጥልናል እዚህ ከላይ የሚመጣው ጥበብ የትኛው ከእግዚአብሔር የምናገኘው መለኮታዊ ምሪት ማለት ነው ራሳቸው አንብቡት ብናነበው ጥሩ ነበር ንግስም ሰላማዊ ንጹህ ታራቂ ገር እሽባይ እያለ ብዙ ነገር ይከተላል ከእግዚአብሔር የምናገኘው ምሪት እንደዚህ አይነት ነው መንፈስን የሚያረጋጋ መንፈስ ቅዱስ ሲናገረን አንዳንዴ በስጋችን ብንቸገር ለመንፈሳችን ግን ሰላም ይኖራል እግዚአብሔር ሲናገረን መቀበል የምንችለው የእግዚአብሔር ድምጽ ለይተን ማወቅ ችሎታ ስለሆነና ነው ታዲያ መንፈስ ቅዱስ ቀጥተኛ ምሪት ማየት የሚያስፈልገን ደግሞ የምናየው ደግሞ ሐዋርያ ሥራ ውስጥ ነው እንዴት እግዚአብሔር ተናገረን የሚለውን ነገር ማወቅ የምንችለው መለማመድ ያስፈልጋል የእግዚአብሔርን ድምጽ መለማመድ በጣም አስፈላጊ ነገር ነው ምን ለማመረው ደግሞ የት ነው ቤታችን በመማር አይደለም የእግዚአብሔርን ቃል በማንበብ ስንጸልይ ሁሉ ጊዜኛ መቼም መጣ ብዙ ልመና ነው አይደል ያለ ልመና የልመናችን ኮሮጆች አሉ ሁሉ ጊዜ ወጣቱም ልመና ነው እኛም በዚህኛችን ልመና ነው ትያስተርም ልመና ነው ማማም ልመና ነው ማማ ደጌ ልመና ቆማል አቆሙም አይደለም እድሜ እንኳን በጣም ሄደናል በቃ ከዚህ በኋላ እንኳን አንልም ሁሉ ጊዜ ልመናችን ኮሮጆአችን የሞላ ነው የልመና ኮሮጆአችን ታዲያ ሁሉ ጊዜ ለማኝ ስለሆነ እግዚአብሔር ሲናገረን አንሰማው ስለዚህ ድምጹን መለማመድ አንችልም ከልመናችን ቀነስ አድርገን እግዚአብሔር አንዴም ተናገረው ሁለቴም ተናገረው ሰምቷል ከዛ ደግሞ በመስጋናና እግዚአብሔር ለመስማት ጊዜ ስንሰጥ የእግዚአብሔርን ድምጽ እንለማመዳለን ሽው በሚል ሁኔታ ይመጣል ወደኛ ስናዳምጽ ጥብረን የጽሞና ጊዜ ሲኖርን ጸልየን ዝም በብለን እግዚአብሔር ስናዳምጥ ወደ ልባችን የሚፈስ የመንፈስ ቅዱስ ድምጽ ይመጣል ጊዜ ከሰጠነውና ልባችን ከከፈተ እግዚአብሔር ይናገራል እንጀራ ልጅ የለውም እግዚአብሔር ሁላችንም የበኩር ልጆች ነን አሜን ስለዚህ ይናገራል እና ይሄንን እንለማመድ እግዚአብሔር እንዲመራን ከፈለገን ጊዜ እንስጠው ምሪት በጊዜው ስለሆነ ምንማረው ብለናል ሐዋርያ ሥራ 1:5-8 ባለው ውስጥ ጌታ ኢየሱስ መንፈስ ቅዱስን እንዲጠመቁ ተናግሯቸው በመንፈስ ቅዱስ ተጠምቀዋል ያ የመንፈስ ቅዱስ ጥምቀት ለደቀ መዛሙርቱ በአዲስ ሁኔታ የእግዚአብሔርን መገኘትና ኃይል እንዲያው በር ከፈተላቸው መንፈስ ቅዱስን ከተሞሉ በኋላ ነው ታላቅ ሥራ የሰሩት የክፋት መናፍስን አሰራር እንዲያስተውሉ አስቻላቸው ሐዋርያት የእግዚአብሔርን ድምጽ ለይተው እንዲያውቁ በመውደቅና በመነሳት የተማሩት እንደው በአንድ ጊዜ ተመረው እንዳይመስሏችሁ ልክ እንደኛው ሰዎች ናቸው ብዙ ሲስቱ ሲቸገሩ አትሄዱ እያለ ሲከለክላቸው ሁሉ እኛም እንደዛ ነው የሚመራን ሁላችንም በአንድ አይነት ሁኔታ ነው የሚመራን ስለዚህ እኛም ዛሬ በመለኮታዊ ምሪቱ እንመራለን እኛም ልጆቹ ነን እግዚአብሔር የመንፈስ ቅዱስ ጥምቀት
የእግዚአብሔርን ኃይል በሕይወታችን የምናገኝበት አዲስ ልምምድን በር ይከፍትልናል። በመንፈስ ቅዱስ ያልተጠመቀን ማንም ያለን አይመስለኝም። መንፈስ ቅዱስ ሙላት ሁላችንም ተሞልተናል። ያልተሞላን ካለን ግን ይህንን እንናፍቅ። መንፈስ ቅዱስ ከኛ ጋር አለ ጌታን ካገኘን ጀምሮ። መሙላት ደግሞ በውስጣችን መንፈስ ቅዱስ በሙላት እኛን ሲቆጣጠረን ነው። እሱ ደግሞ በጣም አስፈላጊ ነገር ነው። ስንናፍቅና ስንወድ ነው ደግሞ መንፈስ ቅዱስ ሙላት ወደኛ የሚመጣው። መንፈስ ቅዱስ በመፍቀድም በመከልከልም ይመራናል። ኖ ሚላል የስ ሚላል መንፈስ ቅዱስ። ስለዚህ እሱን በደንብ ማወቅ ማስተዋል ያስፈልጋል። ሐዋርያ ሥራ 16 ላይ ከስድስት እስከ 10 ባለው ክፍል ውስጥ በእስያም ቃሉን እንዳይናገሩ መንፈስ ቅዱስ ከለከላቸው ይላል። ሐዋርያቶች ምን እንዳይሉ? በእስያም ቃሉን እንዳይናገሩ። ቃሉን እንዳይናገር መንፈስ ቅዱስ ከለከላቸው። ሐዋርያት 16 ከ6 እስከ 10 አይመስልም አይደል? እኔና እናንተ ብንሆን ይምርት አንቀበልም። እኔ አልቀበልም። ደግሞ የእግዚአብሔርን ቃል ለመናገር እንዴት ነው ይለኝ? ይሄ ሰይጣን ስራ ነው እንዴ? በፍጹም ስለማይፈልግ እርሱ የሚከለክለኝ ጠላት ነው እንጂ እግዚአብሔርማ ወንጌልን ስበኩ ነው ያለው። ስለዚህ ይሄ ምሪት አይደለም ነው የምንለው። ግን ሐዋርያቶችን ግን መንፈስ ቅዱስ መራቸው ነው የሚለው። ከለከላቸው ይላል። ለምን ከለከላቸው? እግዚአብሔር ቃል ለምን እንደከለከላቸው ምክንያቱም ሚስጥሩን ምናልባት ከትርፉ ኪሳራ ሊብስ ይችል ይሆናል። ለሁሉም ጊዜ ያለው በዛን ጊዜ ቢናገሩ የማያስፈልግ ያለ ጊዜው የሆነ ስደት ሊመጣባቸው ሊሆን ይችላል። የሰዎችም ልብ አልተከፈተ ይሆናል። ሌሎችም ችግሮች ሊመጡ ይችላሉ። መንፈስ ቅዱስ ሲመራን እርሱ ያውቃል፣ ሊሆን ያለውን ነገር ያውቃል። ስለዚህ መልካም በማይመስለን የጠላት ድምፅ በሚመስለን ነገር ውስጥ መንፈስ ቅዱስ ነው ግን የሚናገር። ስለዚህ መለየት ያስፈልጋል። ልባችንን በሰላም ያረጋጋል ሲናገር። አገልግሎታችን ከመንፈስ ቅዱስ ምሪት ይልቅ በስሜት ላይ የተመሰረተ ከሆነ ለሁሉ ነገር እንቅፋት ነው የሚሆነው። ሐዋርያቶች አሁን ሲመሩ ነው ይሄ ከእግዚአብሔር አይደለም በፍጹም ብለው በስሜታቸው ቶይ ብለው ቢሄዱ ለብዙ ነገር ነው እንቅፋት የሚሆነው። ስለዚህ ስሜታችን አይደለም ጌታን የሚያገለግለው፣ መንፈሳችን ነው፣ የእግዚአብሔር ምሪት ነው። አሜን። ከስሜት ውጪ ሆነ ነው መንቀሳቀስ የሚያስፈልገው፣ በተረጋጋ መንገድ ማለት ነው። እግዚአብሔርን የሚያደምጥ ሰው በተረጋጋ መንፈስ ነው እንቅስቃሴውን የሚያደርገው። ከፍተኛ ሪቫይቫል የሚጀምረው በእኛ ሰፊ ዝግጅት አይደለም፣ ወይም ታላላቅ ሰባኪዎች ስለጠራን አይደለም። በራሱ በእግዚአብሔር ጊዜ ነው፣ በመንፈስ ቅዱስ ምሪት ነው። ጌታ ሆይ ምን እናድርግ ብለን ስንጠይቀው እግዚአብሔር በጣም እኛ የማናስበውን ነገር ሊሆን ይችላል የሚናገረን። እኛ በጣም ትልቅ ኮንፈረንስ አዘጋጅተን ላይሆን ይችላል። በራሳችን አምልኮ ላይ ሪቫይቫል ሊመጣ ይችላል። እግዚአብሔር ግቻ ምን ይበላል? እሱ ይምራል፣ እሱ ይናገራል። በቃ እሱ እንዲናገረን ራሳችንን መክፈት እሱ ዋና ነገር ነው። የከበረ ነገር እሱ ነው። አንድ ትልቅ መንፈሳዊ ፕሮፌሰር ትምህርት ላይ የተጻፈ እውነተኛ ታሪክ ነው። ሲያስተምር ምን አለ? ጠዋት ስጸልይ ተንበርክኬ ባለውበት ቦታ እንቅልፍ ወሰደኝ ብሎ ለተማሪዎቹ ነው የሚያስተምረው። እና በክፍል ውስጥ ያለ አንድ አገልጋይ ወንጌላዊ እግዚአብሔር ይመስገን ብሎ ጮክ ብሎ ተናገረ። ምንድነው ያለው መምህሩ ፕሮፌሰሩ? ስጸልይ ራሴን ተኝቼ አገኘው ተንበርክኬ ነው ያለው። ተማሪው ደግሞ ምን አለ? ጌታን እጅግ ሲባርክ ነው። ምን ይመስላችኋል? ይሄ የሚያስባርክ ነው እንዴ? አሜን የሚያሳይ ነው እንዴ? ለምንድን ነው? ለምን ይመስላችኋል እንደው ይሄ ወንጌላዊ አሜን ያለው በፕሮፌሰሩ ድካም መኝታ እንቅልፍ ህልም ሊኖር ይችላል። እሺ አይተኛ ይሆናል። ቋንቋሽ ግዴ ተናገር ይገባኛል። አይተኛ ይሆናል ወይስ እሱም ተኝቶ ሊሆን ይችላል? ለሊቱን አልተኛም። እሺ ገሊላ ምናልባት ጌታ ኢየሱስ የምትጸልይት ምንም ጸልይ ብለው ሲሉት አባታችን ነበሩ ብሏል። ምናልባት ይጸልይ የሚጸልየው ጸሎት ወደ እሱ ማያድግ ከሆነ መስሎ ስላታየው በእንቅልፍ ሊያሳልፍለት ድጋት ለቃው ጥንቃቄ ስላለው። እሺ ፕሮፌሰሩ ሲጸልይ ነው የተኛው። ተማሪው ደግሞ እግዚአብሔር ይመስገን ብሎ አመሰገነ። እኔ ስጸልይ እንቅልፍ ወስዶኝ ብታውኝ እግዚአብሔር ይመስገን ትላላቸው። ሰናይት ትተኛለች። እንባ እሺ፣ በዛም ውስጥ ስራ ስላለ እሺ፣ በዛም ውስጥ እሺ
أنا أقول لك ዛሬ ጧት ስጸልይ እንቅልፍ ወስዶኝ ተንበርክኬ ራሴን አገኘሁት ብሎ ክፍል መናገሩ መቼም አንድ ትልቅ ነገር ነው አይናገሩም እኮ ታረለም ተማሪው ግን እግዚአብሔር ይመስገን ብሎ ሲል ፕሮፌሰሩ ወዲያው ገባ አንተ ውስጥ ያለ ድካም እኔ ጋር መገኘቱ ነው አይደለም ጌታ እንድታመሰግን ያደረገ አለው ተማሪው አዎ አለ በቃ ሌላ ምንም ክንያት እንኳን ነበር ለካ ፕሮፌሰሩም ያንቀላፋል ነው ለካ እኔ ብቻ አይደለም ተቸግሯል እሱ እንደዛ እየተኛ أنا أراسون كسوال، بقالي إنك في يوم سدين كل جزيان قلبه، بلوم يوم هولين لا يهوس لك، قل هولا تشينكا يا دكا، هواري أتوش كام يا دكا، ألا الناس وجاينا بردكا مزار مين أنا أنت جامي قلتهم، أنت نال ليو زابير ما ودن وين سلف، وندي إندي ما ينسلوه النار اللهم، سكاب سلوهن، ما نسات ما مودك على بتشادن يا زابير ما نفس كان يايرك أمامة. منان بات دنك الفونو بسوس من نال بين نجر إنهم هنا جمع بلاد أنت نجر هلا شيء عندك إزاي عندك الفونو زابير نكرنا رأينا يلن هل من يلن قل يزانك زي تماري وحاسب قل هني قال لدك أمانتك أما يوم زابير نامسك كم كوز كذا رأي راسي سكون النبرين وركوت ما لك زابير راسي اللي فني ستر كوننا መንፈስ ቅዱስ ለመስማት ጆራት የተከፈተ ከሆነ በተሳሳተ መንገድ ስንሄድ እንዲገታን ጠይቀን በተቀደሰ አምሮ መንቀሳቀስ ቁጭ ብለን ከመጠበቅ በጣም አስፈላጊ ነገር ነው። አንዳንድ ጊዜ ምን ግልጥ ያለ ነገር ካላገኘን ጌታ ሆይ ብለን የተቀደሰ አምሮ ተሰጥናል አይደል? እኛ የጌታ ስሙን አምሮአችን ተቀድሷል በጌታ አሜን አሜን። አንዳንድ ነገሮችን በተቀደሰ አምሮ እንቅስቃሴ ለማድረግ ስንነሳ እግዚአብሔር ሆይ ካንተ ፈቃድ ውጪ ከሆነ መንቀሳቀሰው በመንገዴ ላይ ቁም ሊብላቻ ታቆም አንዳንዴ ግራስ ይገባኝ ዘነማረግ ጌታ ሆይ አንተ በመከልከል ውጣ ዝጋው ዝጋ እዚህ ጋር ሲሄድ አንተ ከሌለ አንተ በሩን ዝጋው ብለን አንተ ካለ ግን ይከፈት ይሄ በር ከተከፈተ ያኛው እንዳይዘጋ ያኛው የማይከፈት ከሆነ ግን ይሄኛው ዝጋ ያለ መጀመሪያ መገባበት በር ይዘጋ አንዳንዴ እንዲህ ማለት እንትን እንጠይቃለን ነገሮች መለየት ግራ ካቃተን ግራ ከተጋባን ስለዚህ በእንደዚህ አይነት ሁኔታ እየተንቀሳቀሰ የእግዚአብሔርን ምሪት እንጠብቃለን ሙሉ እስከሚሆን ድረስ ግን እንደው ልምጅው ብለን በቃ እግዚአብሔር መርቶናል ብለን ግን አንሄድም በጥያቄ ሆነን ነው እግዚአብሔርን እየተከታተልን ከፊታችን በመቋቋም ይወጣ እርሱ ለሱ ስፍራ እየሰጠን አንድ የመጽሐፍ ቅዱስ ተማሪ ያደረገው ነው ሁነተኛውን ታሪኮች ናቸው በዚህ የተካተቱት በትምህርት ውስጥ ሴሚናር ከቤተሰቡ ጋር አገብቶ ተማረ በቴዎሎጂ ተመረቀ ጨረሰ ከዛ በኋላ አገልግሎት ነው መቀጠል ያለበት እና ይጸልያል እዛው ትምህርት ቤት ውስጥ ቁጭ ብሎ ትምህርት ቤት በሰጠው ክፍል ውስጥ ቁጭ ብሎ ቤት ውስጥ ይጸልያል የታወቀ የጀ ነው ማገለግለው አሁን ይሄ ሰው ምንድነው ማረግ ያለበት አመት ሁለት አመት ቁጭ ብሎ መጸለይ ያለበት የለበትም ትምህርቱን ተምሯል ጨርሷል ቤተሰብ ይዟል ቤተሰቡ መመገብ አለበት ትምህርት ቤት ልክ ትምህርቱን ከጨረሰ በኋላ አረፍነቱን አይወስድም ቀጥሎ ደግሞ የትምህርት ቤትን ቤት መጠቅ አለበት ስለዚህ መዝሙር 36:9 ላይ ማለት በብርሃን ብርሃንን እና ያለን የሚል ቃል አለ በብርሃን ብርሃንን እና ያለን ሲል በበራልን ብርሃን ሌላውን ብርሃን ያያየ እንሄዳለን በመጀመሪያው ብርሃን ስንንቀሳቀስ ሌላው ብርሃን እየበራልን ይሄዳል በብርሃን ብርሃንን እና ያለን ይላል ርምቃ በበራላት ብርሃን ስትሄድ ነው ሌላ ብርሃን የበራላት ብርሃን ቤተሰቦቿን መታዘዝ ነበር ቤተሰቦቿን ማገልገል ነበር እነሱን ስታገለግል ሌላው ደግሞ የእግዚአብሔር ዓላማ በሷ ውስጥ የሆነው ቤተሰቦቿን እያገለገለች እያለች አገኛት አይደለም ሌላው ብርሃን
بتسوتشان باتتازت نورو ربكا ودو هابالو ردج يا برهان من لوري بالا غنيتشو لازي هولو بركاتن بالبكاش نبه سلازي ببرهانن برهانن النايالن بميلو مروه يسو من كسا كسا لبت ليلاو دمو عندن يا تيموتيو سامس سمنت لك بيتساوون يممجم حالا في نتال لبت لبيتساوو تسو يما ياسب يلال إغزابير كان يكسس على لبيتساوو تسو يما ياسب أبات وينما باورا حالا في سلازي أنا يا تمرت بيتون كفل منك أك على لبت سلازي من مارك على لبت منك أسها كأس على لبت بمرة اللي تبرهان جيتاني يا جل الجلة كذا وده سفة وزاهر وده ودس وده كذا اللي تعلم يا درسوار عندك زي ما تعرف أنا قل لا درس ثلاث كاتن شو جمروي هون على زاهر مي مرا سلازي بمرة اللي تبرهان يتن كأس كأس يوم ولا وده ولا برهان استنجاب علن عندك زي لسن في الناتشن مكريات نسدان سرا نفلق علن نسألي علن يسرا برسي كفت نو يا رلميني إلا سر إني هنا سرا يسرا وما نور أجلم تقولي لا سكفة دكما ووو هي سكجوانة تمرشني بتأمي ثلاثة يوم مكريات يسات قل إخزابير من يسات نفلق علن سرا إخزابير دكما سرا كانوا مجمرة كفة لننبر بلت يسات أتنية بلا يا لك صالي لا من أفلتاتك إذا كفت لن برقبته يسرع من النار قال ليلة ونكزاكر ودا سمر لن لا قل قلوتم لا ملكم ليتين يوم دقمو يتمتاتك ونيتاوس اسكم ياسك بندرس الزيه يسرع يسألين مريد يتكبر ننكتل على المالتنا عطات فن أجولن أنت أبقم يكزاكر مريد دقمو تمساسا يبهون منقر أنا جيم مريت بيجي زي يوم من المارو ملك وثاوي من مريء إنجي أنت كذي سلطنة شرسا يوم من أبغى أتكني كذا لا بق أزكى بق تاني اللي تمرك علىه كذي ولا على الساساتم إخزابير بدن بندمي مرا دمسون بدن بطلع ما بيجالو بدن بنكمل ويني كيسارة متى هو اللي كذي إخزابير بعد اسمان غرنا مين نقدر بحالا ينو نقدر بمياس دنك ملك نوزابير دمو ميمتا بياندان دو قدائي چلي سلس هولي قزي نكو نموني اللبر لو تغالي منقر ترانتنا باينو منقر وينين بمرابت منقر زمناينا يمرا سنعيتن نكون تي بلا ستمسك سمتشات اللو بلا ينينت بتطبق زمناي كساريس نكاتن زمناي قسمتا بلينا ملك نو زابير ميمتا لي رقمو يچلا لا يتاوكم قل هولي قزي عدش نقر نمتا بك اللبر بي راساتشن ملك إن دراساتشن نو دمو ميمران إني بمي قباي منغل إني انت انكر بالي منغل كامرا سمحارن دقمو باتن بكالنا نولي مراتي چلا باكام زابيرن دزانو وني انتي هسچنك امرتا اسوال لمن بكالنا نولي مرات مالات عالچنم زابير لنيم لسوا يراسي هونا بچا من مرات بسو ما جيتاچن تلك رقرنو يكزابيرن مريتنا فوسيا منا قنيو بمن لما مرسون بمتهمنه زابيرن بمتهمنه منفس كبس بمكال كالسي مرا تسان كالهيرن بستكا كمان ناقوا عدقا لمتبك يوست أتنن سلام ياد فرسال عندان دي منفس كبس بمكال كالسي مرا مي مسلنا سيطان يكزابيرن فكاد اندان نادرب يمياددني مسلنا منفس كبس يكالكلا سيطان يكزابيرن منفس يكزابيرن فكار اندالات يجادينو وينو دكمو سيطان يتقواقامينو انلالن كن منفس قدس يقواقامين منفس قدس يكالكلال مان اندهونا يمريتاچن جيتا ماسبنا ماستوال نو يالبن سيطان عند يمايكورجو تلك يكزابير مريت يكزابيرن سلام تنبيت من ناقر يشلا بتعم بزوج تنبيت بتعلي بالزمن ما بتعم بزوج تنبيت الناقر على سيدنا كله تنبيت كسيدنا نمال تانشلم الناقر كله ده ما هو زاوية نمال تانشلم تنبيت ناتنا من مرنا يارو مرنا يارو يعني ما كان تنبيت سمتا اللي بنا ما جاب جاب اللي بنا ده كمون يوم ما نفلق أو تنبيت سمتا إيه كسيدنا ما نتما نشلم ما فراتنا ما يسفلق أو بزاوية كان ما مر مرنا مسألينا تنبيت سمت عندك ما هو يالو كمان تبي تبي لك إني راساتين بجزاير منفسوس ما هون نو بجزاير منفسوس النون كجزاير يهونون راسو منفس كده سبوس أتشن بس زانو ساعات
سيكلكلنا سياسغباوم انا يالن ازام بوالا دغمو ليغلطلن يچلال سيطان ميامطاو تنبيت راي حلمم بتلهي منغل يهونال يغزابيرن سلام كن فصمو مقرط يچلال امين بفصم يغزابير سلام ልብን የሚያረጋጋ ከኛ አእምሮ በላይ በታወከ በሚያስጨንቅ ሁኔታ ውስጥ ሆነ ልባችን በሰላም ይሞላል። አሜን። ማና መጣው እግዚአብሔር ነው። ይሄንስ ጠላት ማድረግ አይችልም። የእግዚአብሔርን ሰላም መቆረጃ አይችልም። ስለዚህ የምሪታችን እንደ አልቢትሮ ነው የእግዚአብሔርን ሰላም የምናየው። የልባችን ሰላም ሲናወጥ እግዚአብሔር እንደ ተቃወመን እናስተውል። የልባችን ሰላም ከተናወጠ እግዚአብሔር በዛ ጉዳይ ላይ ከኛ ጋር እንዳልሆነ ማስተዋል ጥሩ ነው። አንዳንድ ጊዜ በርን ዘክተ ጸልይ ከሰው አትገናኝ ስንባል ቆም ብሎ ማሰብ ወንጀ ነው። በርን ዘጋ ከሰው አትገናኝ የሚለው መልእክት ማን ነው? በርግጥ እግዚአብሔር እኔ ብቻ ይፈልጎኝ ነው ወይስ ጠላት ብቻ ይናገኝ ቶላ ያጠቃኝ ፈልጎ ነው? ሁለቱም ይሆናል። ጠላት ማንንም እንዲህ ነው የሚለው ዘጋ በርሽን ዝጊ ከማንም አትገናኝ ይላል። በውል እኔ በደንብ ማቀው ታሪክ አለኝ። ሰይጣን የሚያስተባቸው ሁለት መንገዶች አሉት። አንደኛው ወደኋላ መጎተት ነው። ኃጢያት እንድንሰራ አድርጎ ስፍራችን ማስተ ወደኋላ መጎተት ነው። ሁለተኛው ደግሞ መንፈሳዊ የሆነ ነገር እንድንሰራ በእግዚአብሔር ቅናት የተነሳሳን አድርጎን የቀናን ያስመስልንና ምን ያረጋና አንቺ ኮማናል እንዴት ለእግዚአብሔር ቤት የተቃጠለ ምናምን እንዲህም ብታደርግና በቆጮ ምክሪ መከረና ጋፍትሮ ዘማዶ አሽቀንጥሮ ማናለ እውነትን ይዞ ከኔ ጋር ያቆመ ይያ ማን ነው ግን ጋፍታሪው ማን ነው? እግዚአብሔር መንፈስ አለ። እግዚአብሔር መንፈስ አይደፈጥርም ይመራል እንጂ ሰይጣን ነው። በሁለቱም መንገድ ሰይጣን ይጠቀማል። ስለዚህ ማስተዋል አለብን። ሰይጣን ኃጢያት ማሰራት ብቻ አይደለም አትሞኙ። ለዚህ ካልተረታንለት ሁለተኛው ደረጃ ነው የሚሄደው። ከኃጢያት ካለፍንበት ከነቀንበት ወደ ሁለተኛው ደረጃ ነው የሚመጣው። በኃይለኛው መቋቋም ነው የሚመጣው። ወደፊት ይገፈትረናል። መንፈሳዊ ነገር አስጨብጦ ሂጂ ቀጥ አንቺ ነሽ ናምልና ከዛ በኋላ በትዕቢት ይወጥረንና ያው ነው ወደ መጨረሻው ወደ ራሱ ሐሳብ ውስጥ ኃጢያትን ሰራ በትዕቢትም ወደቀ። ሁለቱ በማን እጅ ነን ያለ ነው? በሰይጣን እጅ ነን ያለ ነው። ስለዚህ በሁለቱ መንገድ ነው የሚሰራው እና መጠንቀቅ አስፈላጊ ነገር ነው። አንዳንድ እግዚአብሔር የሚፈልገው እንድንንቀሳቀስ እንጂ እንድንጸልይ ላይሆን ይችላል። ተንቀሳቀሽ ይችላል። እኛ አመት ሁለት አመት 10 አመት ተሰብደ ነው እንጸልይ። ሁሌ እንጸልያለን መልስ አላገኘንም። ሁሌ እንጸልያለን እንዴ ብዬሽ ነበር እኮ ተንቀሳቀሱ እንድንንቀሳቀስ የሚያዝን ጊዜ አለ። ግን እኛ ጸሎት ብቻ መጸለይ ጽድቅ አይደለም። ከጸሎት ባሻገር እንቅስቃሴ ያስፈልጋል። እግዚአብሔር ወይ ፍቅር ስጠኝ ባክህ ነው እህቶችን እንድወዳቸው አድርገኝ ወንድሞችን እንድወዳ አድርገኝ ፍቅር ስጠኝ ብሎ ጸሎት አለ እንዴ? በመሰረቱ ሰጥተናል ተሰጥተናል አይደለም? አዎ ተሰጥተናል። እድሜዬ ሙሉ ብጸልይ ፍቅር አይሰጠኝም። እንግዲያው ኦሬዲ ምን ሆናል ተሰጥተናል። ጌታን ሳገኝ ኢየሱስ ፍቅር ነው አይደለም? ኢየሱስን ንቀበል ምን ተሰጠ? ፍቅር። በማን አይን ውስጥ እናንተ ማየት እንድችል በኢየሱስ አይን ውስጥ አሜን። ኢየሱስን ልበሶት ነው የሚለው። የክርስቶስ ትምህርት ስንማታ ሰው ታለሰን በኢየሱስ መኖር የሚለው ስንማ በኢየሱስ ስንኖር እሱን ለብሰናል ማለት ነው። እኔን ሲያዩ ሰዎች ኢየሱስን ማየት አለባቸው። እናንተን ሲያዩ ኢየሱስን ማየት አለባቸው። ኢየሱስ ተስሎ በእኛ ላይ የማይታይ ከሆነ ኢየሱስ እኛ ውስጥ ለመግባቱ ጥርጣሬ ይኖራችሁ። የኢየሱስ ነን ይላል በእኛው ሲየሱስ ማንነት ማይገለጥ ከሆነ እንተራጠረው ራሳችንን። ጌቱ ጋር ነው ኢየሱስን የገለጥኩት ያለሁት እንበል። ስለዚህ ፍቅር ስጠኝ ብለህ ጸልይ። ምንድነው የምናረጋው? እርምጃ መውሰድ ነው። አሁን እዚህ ጋር ጸልይ አይደለም እርምጃ ወሰጂ። ሂጂ ወደ እህትሽ በድላሽን ከሆነ ሂጂ እና አናግራት። በቃ ያዘንሽበትም ነገር ካለ ትቻለሁ ብለሽ መተውሽ እንድታቀው ምን አርጋል ቅፋር ከሰበት የተናነቀን ቢሆን እቅፍ አድርገን እንሰማት ውስጣችን ያለ። ከዛ በኋላ ግን ተቃለች ያደረገን ውልቅ ብሎ ነው። ለካልፋችሁ አስትስሙ ከውስጣችሁ ያዘናችሁበት ነገር ወጥቶ ነው የሚሉ ስፍራ ማገኝ። በቃ ይሄ ሰው ታደለም የሚያስፈልገው ምጫ ነው። ተነሺ ተንቀሳቀሽ ሂጂ ወደ እህትሽ ሂጂ ወደ ወንድምሽ አውጪ ከውስጥሽ ከሌት እንዲብላኝ እንዲያድርጋኝ የምትይው ነገር አ
ውጭ ከውስጥሽ። ምክንያቱም ምን አለ ፍቅር ተሰጥቶናል። ገና እንዲሰጠን ምን ጠብቀው ነው ጌታን እንቀበል። እንደገና እነተ ምንሳምባት ነው ጌታ ወደ ልቤ ግባ። በቃ አንተን በህይወቴ ላነግስ ፈልጋለሁ ማለት አስፈልጊ ነገር ይመጣል። ካልገባ ይገባል እሱ። መመላለሳችን አይደለም እሱ ወደኛ የሚያስገባው የውስጣችን ውሳኔ ነው። ስለዚህ አንዳንዴ መጸለይ በሚያስፈልገን ነገር ስንጸልይ እንገኛለን። ተንቀሳቀሱ ነው ሰይጣን ቃል እየሰጠ ሊያስተን ይችላል። ይሄ በራችሁን ዝጉ ከማንም አትገናኙ ጾሙ ጸልዩ የሚል አንድ ምስክር ለተንገራችሁ የዛሬ ስንት አመት አልስተውስ ማመተ ምረቱን በጣም ቆይቷል። ናዝሬት ማለት ነው የምኖርበት አገር አንድ ቀበሌ ውስጥ አንድ በጣም ብትበረታ ህታለች በጌታ ጉዴ በጣም ይተጥናታለች። ሁሉ ጊዜ ጌታ ስለጌታ ነው ወራው ምንዋ። ከዛ አንድ ጊዜ ምን አላት መንፈስ ቅዱስ ነው ሷ እንግዲህ ያላት በርሽን ዝጊ ጸልይ ከማንም ጋር እንዳትገናኝ እኔ ምልክት አሳይሻለሁ አላት። በቃ ሷ አበደች በጸሎት በመንፈስ ቅዱስ አበደች። በወቅቱ ማለት በመንፈስ ቅዱስ በምትለው ግን መንፈስ አልነበረም እንደዛ ያሳብዳት። በሯን ዘግታ መጸለይ ጀመረች። ልክ እንደሷ መልእክት ያገኙ እከሪት እኮ አንድ ነገር ተሰጥቷታል የተለየ ነገር እሷ ጋር ሆኗል። ማን እንደነዳቸው አይታወቅም። ወደ ቤቷ ሄዱ። ሌሎች ሰዎች ቤቷን እያንኳኩ አብረው ሲጸልዩ መንፈስ ቅዱስ እኮ እንዲህ ብሎኛል አንድ ነገር ሳይሻለ ብሎኛል አለች። ለሊቱን ሰይጣን ሲያተራምሳቸው አደረ። ተነሽ በዛኛው መስኮት ኢ ይላታል። ተነሽ በዛኛው መስኮት ኢ ይኸውልሽ ሰይጣን በዛኛው መስኮት መጥቷል እያለ የቤቷን ስትዞር አደረች። ለሊቱ ሙሉ ስትጸልይ ሃሌሉያ ስትል ምናምን ስትል ከዛ ማግስቱ ጋር ሰዎች መጡ። እንዴት መናገር ጀመረች? ራእይ ያየው አለች። አብሯት ያሉ ሁሉ እንዴ በጣም ጤነኛ የሆኑ ሰዎች ናቸው። ኮቪድ ተሰምት የጸሎት ሰዎች የተባሉ ትልልቅ አባቶችም ነበሩበት። ሰይጣን እንዴት እንደሚያሳብደው ይሄ አሁን የትኛውንኛ ወደ ኋላ የሚያስቀረው አይደለም የገፈተረበት ነገር ነው። በጽድቅ መንገድ ብሎ የገፈተ ከዛ ሁሉ መጡ። ተማማቀ ደንበኛ የትንቢት ቦታ ሆነ ራእይ ሆነ። እዛ ቅልጥ ያለ እከሪት ቤት እኮ ሰዎች ሁሉ ማን እንደሚነገር አንዱን አንዱ እየተናገረ ተሰብስቦ ያ ቤት አንድ ሌላ ቸርች ሆነ። እና እግዚአብሔር እኮ እከሪትን በልዩ ጸጋ ሞልቷት ተባለ። በቃ ሁሉ ትንቢት ተናገረች። እንዴ ትንቢቱ ደግሞ ባልና ሚስት የሚያጣላት ትንቢት፣ ሰዎችን ከሰዎች የሚያጣላት ትንቢት። አንቺ ባልሽ አንቺ እዚህ መተሽ ትጸልያለሽ፣ ባልሽ እኮ በዚህ ሰዓት የት እንዳለ ታውቂያለሽ። ከእግዚአብሔር ቃል ውጪ ነው። በወንድማማች መካከል ጠብን የሚዘራ ነው የሚለው አይደለም። እንዲህ አይነት ትንቢት ሰውን የሚያለያይ ትንቢት ሲመጣ ከእግዚአብሔር አይደለም። ይሄን ነው እግዚአብሔር በማለያይ ትንቢት አይናገርም። በማስታረቅ ነው የሚናገረው። ጥፋት ካለ አንድ ሰው ላይ በግሉ ነው የሚነግረው። በጉባኤ መካከል አንቺን እኮ እንዲህ አረገችሽ እኮ እምታምኛት ጓደኛሽ ነች እህትሽ ብያልሽኝ ብሎ ቢናገረኝ እኔ በፍጹም አልሰማም እዚህ አይነት ትንቢት። እግዚአብሔር እኔን ሲናገረኝ ከእህቴ ጋር አጣልቶ ነው እንዲህ አደረገችኝ እንደውም ባላቅ ነው የሚሻለኝ፣ እህቴ መሆኗን ባላቅ ይሻለኛል። ስለዚህ አንዳንድ ጊዜ እንዲህ ነው ጠላት የሚያደርገው። እና የብዙ ሰዎች ትዳር እሷንም ራሷንም ቢሆን በሌላው ደግሞ አንቺ እንዲህ በእኔ መንፈስ ተቃጥለሽ ባልሽ ግን እዛ እኮ ውጪ እንዲያደረገ ተብሎ ለእሷም ተነገራት። ከዛ ቀጥለው ወደ ቸርች መጡ። በቃ ጌታን ተናግሯታል ምን ተብሏታል ተብሎ ከዛ ያው በእንደዚህ አይነት ጉዳይ ደግሞ በጣም ኃይለኛ መመሪያ ያለኛ ተ በረዘክተን እንኳን ስንጸልይ የሚያገለግላችሁ ሰው ማን እንደሆነ ለቤተክርስቲያን አሳውቁ ነው የምንባለው። ከነማ ጋራ እየጸለያችሁ እንዳላችሁ አሳውቁ ነው የምንባለው። የጸሎት ፕሮግራም እኔ ቤት ቢኖር እኔ ዝም ብዬ በፈቃዴ የጸሎት ፕሮግራም አላካሄድም። ምክንያቱም ያደ ብዙ የስተት ትምህርት ነበረ በየቦታው ተገለጠልን እያሉት ነው የሚሉ እና ቤተክርስቲያን ማወቅ አለባት በዛ ቀን እኔ ቤት ጸሎት እንዳለ። አንድ ነገር ቢፈጠር እነማን ነበሩ መካከላቸው ይባላል፣ ቶሎ ይደረስበታል። ሩቅ እኛ ሳንበላሽ ከዛ መጣች ቸርች። እነማን ነበሩ ሲባል በሙሉ የነበሩ ደግሞ የኛው ሰዎች ናቸው። ብዙ ቸርች ሰዎች ለካ ጠላት በሷ ጋር የገባው ልክ በዚህ መመሪያ በረሽን ዝጌ ከማንም አትቀላቀይ፣ በቃ እኔ መመሪያ ተጥሻለሁ፣ ምልክት ተጥሻለሁ ምናምን አለ። መጨረሻ ላይ ነገሩ ከሰይጣን መሆኑ ተገለጠ። ይሄ ፈጽሞ እግዚአብሔር መንፈስ አይደለም ሲባል በቀላሉ መስማት አልቻሉም። በፍጹም እናንተ መንፈስ ቅዱስን አካሄድ ትቃወማላችሁ ምናምን ብለው በቃ በጣም ብዙ አብሮ መረሙ። ለማንኛውም ከዚህ በኋላ እሷ ቤት አንድ የጸሎት ስብሰባ እንዳይደርግ መጸለይ ከፈለጋችሁ ቸርች መታችሁ እንጸልዩ ተባለ። በጣም አጭር ጊዜ ውስጥ
وراتم مالحجم يا تشيهد امرون ورسات ودم ساس كدما بس امست كيزي راسو على مجدل مرض وصلتش بجنبنا بالمويانتش مرفي قداي مرفيوش بدم سروع يلاكتش اوفردوز كينو تيواتتش بسي وسط هلو اكزاب هير السوان انكو سلايازا كزي هلو تاريك الفا مش ارى حالي ست مسا كررن يسراتون تاريك هلو منناكو امستي كيزي يالك اللت مداني هاك اللتي قداي مداني توتي ياك عدو سالالو سووش يعني نيا مرادش كمداني كفل مداني كفل لما السراو يا واتاتش اكزاب هير كن كذا كله عندهم نجار بس واسا ونتلاس هاي سرعة ما جرش عليه إسكون درس يأكل تعال كده أنت قال إنك لازم تجوا تشون درا آتون على شهون منا من اللي تشونه سيد عن بما قفتر إن زيادة رجال بتشوفه مني راساتنا لك إن اللي يس أدق أدرفو هسايننا ما جرش لو لك أتحكي إنه يني أكره، لازم إخابير سمرة متنقل قطع مسفل لقينا قرنو. إخابير مرال سيد أمكن يقف ترى. يجري تمارك أعمالك تيوس يبلالو. من دنا نزي إنتوسيازم كميلو ينجز إني أكون قايم التانو ترجمو بسميت من نساسات ماله. إنتو يان غريكوش بسميت تنساس سانسو منيلو تا. كأمالك تبان لو كنت تفسو كونا نحيلالو ونتنيا منفساوي منك أكاد عرفها سايدفك فتنو يمي قوازن وراج وانزلنا من مصر ونتنيا يهونا منفساوي منك أكاد يدري كمالك تيوس يبالالو يا مالك تيوس سمنو ايه انتوسيازم كميلو ينجزن يا قوانكو أي متانا يا مالك من دنو بسميت منس هاسات مالتنو أنا عند سو بس ميت وقت أمس الناس ساكايو كان زي أمريكا توس باندو وده تسرحون على بلونو يعني أمنوت سالزي أونا تنيا يهونا منفس هوي منك أكاد أعرف هاس بفكر راسن عاس ستم أنا نجي سويت راسات شون ستو ستو منفس لمنفس لمنفس هوي سو من هنا لميلو يكسر نو يميلو كان يقول تطر وجهي أنا نجزي منفس كبسن حيل مشكك من مانش لبات ينورا يه قلنا قلنا قل راساتن أستن قل ابدأ أدر قلم بترجع جا منفسنا عرف هذا سايد في كفت مو يمي جوازن وينز يمسلان يعني قال ذلك يجريك سو وجهن دميروت إيه باندو منفس كتطر سر كونوا ال من بار عينت عندنوا راساتن دستن كمنفس كبس كارا هبرت ما أدري كيس فلقا منفس كبس بس أنا منو يمي مرا ينقر سوتش أو أملاك أو كاملاك عدلا منفس هوي هو ترارا لي ترارا شاف لي عندما فندق كله بشلك أبوزم يا لنسة على جنيانه منفس هوي هو شلك أبوزوست فتأم على جنيانه هذا لا بشلك أبوزوست بقى تفتن مالتنا نقول زابير نقدر ترستون فتأم على جنيانه هو هذا لا من لا كنت ترارا لي مهونو لما هجي تاجر ما فهمت أزم السوم على جنيانه قالت أنا كذا الزجم مسحت عليه سيدان الزجم يا وطننا يا ستة الزوست انقطع يا ستة كله قام ماله سلاس كلهم كزافير قارة بزقتها منفس ما تأبك ما دامت دمسون ملايت بتأمس فلاجينو بمنفس عشان يكزافير سلام منور على منورن كتردد كأمره وين كسميت عشان بمينا كركوني تاوج للنتاوج وده ما نشل بتبرق على درسنا على مالتنا إيه عندو مرة قاعد أتشنو ولا تانيه يوم منفس كده سرعة تجبروهوي وينم passive يكذابير سلام بما باري توقع بس كوني أيه يوم منفس كده بجرو بمسمى بودو دمس النجارة النجارة بالباتن بمنفس ركيك دمس ينجرال يوم منفس كده سن دمس إنه أيه يوم إيه هو منفس كده سدقمو تجبروهوي وينم passive يمنلو يكذابير سلام بما باري ميتوقعون يكذابير سلام للباتشن ويم لمنفساتن بميتلاف لفرق إقدمس عند تناقرن بجرم عند ميسما عند تناقرن عهون دقمو تقبرو عوي وينم فاسي بيورم ولتن يو يمنفس كدسن دقمو يكزاب هير سلام تبرو يتارال القولاس هي سوست أسرام مستلاي
በመሬት ጊዜ የእግዚአብሔር ሰላም በዚህ ቃል በተገለጠው መሰረት ነው። እንደዚህ ይላል ቆላሲስ 3:15 ጥቂት ምናምን ብላችሁ በአንድ አካልም የተጠራችሁለት ደግሞ የክርስቶስ ሰላም በልባችሁ ይግዛ የምታመሰግኑ ሁኑ ይላል። የክርስቶስ ሰላም በልባችሁ ይግዛ የምታመሰግኑ ሁኑ። የእግዚአብሔር ሰላም እንደ አንድ ቤት ሆኖ ልናከናውን ስላለው ድርጊት በውስጣችን የድጋፍ ወይንም የተቃውሞ መልእክት ነው የሚያስተላልፈው። አንድ ነገር ለማከናወን በመንፈልግበት ጊዜ ስለዚያ ጉዳይ ያምሮ ረፍትና እርግጠኛነት በልባችን ሲሰማ የእግዚአብሔር ምሪት በትክክል ወደኛ መጥቷል ማለት ነው። የእግዚአብሔር ፈቃድ መሆኑን አረጋግጣለን። ካልሆነ ግን ጥርጣሬ፣ የመንፈስ መታወክ፣ ረፍት ማጣት ከደረሰን የእግዚአብሔር ሰላም ትክክለኛ መሆናችንና ለመሆናችን የሚያሳውቅ ዳኛ ነው። የዳኝነቱን ስራ ይሰራል። የእግዚአብሔር ሰላም በልባችን መኖር አለመኖሩን ለማወቅ የምናሟላቸው 6 ነገሮች አሉ። እነዚህ 6 ነገሮችን ሳናይ በፊት መዝሙር አለ። የእግዚአብሔር ፍቅሩ የጌታ ፍቅሩ አስደናቂ ነው የሚለው እስቲ ብዙ ያዘምሬ ከስፖርት ጋር ትንሽ እንንቀሳቀስ። አየሩ በጣም ወቋል አይደለም? በሮች እንፈታ። ባችን መኖር አለመኖሩን ለማወቅ የምናሟላቸው 6 ነገሮች አሉ። አንደኛው እግዚአብሔርን መታመን ነው። ሁለተኛው መለወጥ በህይወታችን ማለት ነው። ሶስተኛው በፍልቅ ስሜትና በክህለት ስሌት በክርስቶስ ላይ ማረፍ። አራተኛ ከእግዚአብሔር ጋር ሰላም ማድረግ። አምስተኛ የእግዚአብሔርን ቃል መታዘዝ ወይም ለእግዚአብሔር ቃል መታዘዝ። ስድስተኛ በእግዚአብሔር መንፈስ መሞላት ወይም በመንፈስ መኖር። የእግዚአብሔር ሰላም ምሪት ማግኘት የሚቻለው ከመሪት ሰጪው ጋራ ሰላም በማድረግ ነው። የእግዚአብሔር ሰላም ከውስጥ ከልባችን የሚመነጭ እንጂ ያካባቢ ሁኔታዎች ላይ የሚደገፍ አይደለም። አካባቢያችን ምንም ይሁን ምንም የእግዚአብሔርን ፈቃድ ለማድረግ ስንነሳ ራፍትና ሰላም ይሰማናል። አንደኛው እግዚአብሔርን መታመን ማለት በጌታ ላይ ማረፍ ማለት ነው። ማርቆስ 4:35-41 ያለው ደቀ መዛሙርቱ ኢየሱስ ክርስቶስ በታንኳ ተኝቶ ሳለ እነሱ ግን ምን ይሆኑ ነበር? ይታወቁ ነበር። በእግዚአብሔር ላይ መታመን አልነበራቸው። አጠገባቸው ሆኖ ኢየሱስ እነሱ ይታወቁ ነበር። ስለዚህ የእግዚአብሔር ሰላም በልባችን መኖር አለመኖሩን እርግጠኛ የምንሆነው መታመን ሲኖር ነው። በእግዚአብሔር ላይ መታመን ስንኖር ነው ሲኖረን ነው። በዚህ ምሳሌ ላይ አንድ ወንጌላዊ ምስክርነት ሲሰጥ በአንድ በረዶ ቦታ ላይ መኪናዬን እየነዳው ሲሄድ በረዶ መኪናዬን ማንሸራተት ጀመረ አለ እና መሪውን ይዤ ወዴትም መሄድ እንዳልቻልኩኝ ይገባኝ እየተንሸራተተች ነው እና በጣም ተጨንቄ ያለው ቤተሰቤን ይዣለሁኝ አለ። እውነተኛ ታሪክ ነው። መጨረሻ ላይ ምን የሚል እንተሰማ መሪውን ያያስኩት እኔ ነኝ የሚድምስ በጆሮ ይሰማዋል። ያ ድምጽ ደግሞ በውስጤ ፍጹም የሆነ ሰላምን አፈሰሰልኝ። የተሻተተ ነው ግን ያለው ልክ መኪናዬ ምንም ሳትሆን ካንድ ፖል ጋራ ከጎኗ ብቻ እሱ ደግፋ ተጋይታ ቆምንና ተረፈን። የእግዚአብሔርን ሰላም ምሪት ሲናገር ነው ይሄና እኛም እንደዚህ አይነት ነገር ያጋጠመን ሊኖር ይችላል። ስለዚህ በእግዚአብሔር መታመን አንዱ ዋና ነገራችን ነው። የእግዚአብሔርን ሰላም የሚገልጽ አንድ ስዕል ለመስራት ሙከራ አደረጉና 4 አይነት ስዕሎች ሰሩ። እስቲኛው እግዚአብሔርን ሰላም እንደሚገልጽ እናየዋለን። አንደኛው የጀንበር መጥለቅን የሚያሳይ ስዕል ሰራ። በጣም ነው ደስ የሚለው የጀንበር መጥለቅን ስዕል የሚያሳይ እንትኑ ቀልጦ አድማሱ በጣም ያምራል። እሱ አንድ የእግዚአብሔርን ሰላም የሚገልጽ ነው አለ። ሌላው ደግሞ ጸጥ ያለ ውቅያኖስ የተረጋጋ ውቅያኖስን ሰራና የእግዚአብሔር ሰላም እንደዚህ ውቅያኖስ ነው አለ። ሌላው ደግሞ ቆንጆ የመከር ስዕልን ሰራ። የደረሰ እህል ማለት ነው። እሱ የእግዚአብሔር ሰላም እንዲህ ነው የሚያረጋጋው አለ። አራተኛው ደግሞ ምን አደረገ? በአንድ ነጎድጓድ በሚጮህ ፏፏቴ ውስጥ ይሄ ዛፎች አሉ አይደለም? በዛ ውስጥ ዛፉ ቅርንጫፍ ላይ አንድ ትንሽ ወፍ ጭንቅላቷን በክንፎቿ ሸፍና ዛፉ ቅርንጫፍ ላይ ተኝታ ታንቀላፋለች። ከስር ምን አለ? ፏፏቴ አለ። እና እሷን ሰራና የእግዚአብሔር ሰላም እንደዚህ ነው ብሎ ገለጠ። ግን ፏፏቴ ነው የሚታየው።
ከነዚህ የትኛዎች ናቸው እነተኛው የእግዚአብሔር ሰላም የሚገልጥ የትኛው ስዕል ነው? ያድማሱ የውቅያኖሱ አራተኛው በዛ ፏፏቴ በጣም በሚያስፈራ ነጎድጓድ ውስጥ ባለች ቅርንጫፍ ላይ የምታንቀላፋ ወፍ ማን ነው የተማመነችው? አምላኳ ነው የተማመነችው? ክንፏ ነው የተማመነችው። ክንፏ ነው ምክንያቱም ዛፉ ቢወድቅ ትወድቃለች እንዴ? አብራ አትወድቅም። ዛፉ ሲንቀሳቀስ ትነቃለች። ስለዚህ በክንፏ ምን ትሆናለች? ትበራለች። በክንፏ ተማምና ነው እዛ ፏፏቴ ስተኛቸው። ስለዚህ ይሄ መታመን እንደዚህ ነው። በሚያስፈራ ሞገድ ውስጥም ቢሆን በሰላም እናንቀላፋለን። ማናለን የሚያስመልጥ እግዚአብሔር ከኛ ጋር አለ። በእግዚአብሔር መታመን ማለት ይሄንን ነው የሚገልጠው። በእግዚአብሔር መታመን ልጅ ወፉ ሁልጊዜ አስቧል። እንዴት አድርጋ እንደተኛች እኛ አንዳንድ ጊዜ የሚያውቅ ነገር ሲገጥማት ወፏ ትዝ ትበለን። የእግዚአብሔር ሰላም መተኛት በቃ ማረፍ በእግዚአብሔር ላይ እንደፈለጋችሁ ይሁን ይደበላለቅ ነገሩ። እኛ ግን የሚያስመልጥ አምላክ ከኛ ጋር አለ። ስንታመን እንደዚህ ነው የእግዚአብሔር ሰላም እንዲህ ነው የሚመራን። ሁለተኛው ደግሞ መለወጥ ነው። ሰላም ለማግኘት እኛ በቅድሚያ መለወጥ አለብን። አካባቢያችን አይደለም መለወጥ ያለበት፣ የእኛ መለወጥ ነው አካባቢን የሚለውጠው። ስለዚህ መለወጥ አስፈላጊ ነው። መለወጥ ማለት የህይወት ለውጥ ማለት ነው። ከድሮ ማንነታችን ወደ አዲስ ማንነት፣ አሮጌው ሰዋችን ቀርቶ በአዲሱ ማንነታችን ከጌታ ጋር መመላለስ። አዲሱ ሰው ሁልጊዜ አዲስ ነገር ነው የሚያስበው፣ የድሮውን አያስብም። የአካባቢ ሁኔታ በመለወጥ ሰላምን የምንጠብቅ ከሆነ ፈጽመን አናገኝም። ፊልጵሶስ 4:6-7 ላይ የእግዚአብሔር ሰላም ከአእምሮ በላይ ነው እያለ ይናገራል። ይህ እውነት የሆነ ነገር ነው። ከስራ ገብተን ቤተሰባችን ታሙ ሌላ ሌላ ነገሮች ብለን ማነው ከስራ ተባረን ቤት ልቀቁ ተብሎ ማስጠንቀቂያ ተሰጥቶ ብዙ ነገሮች በህይወታችን ደርሶ ግን የእግዚአብሔር ሰላም በእኛ ውስጥ ይኖራል። ውስጣችን የተለወጠ ከሆነ ሌላው ደግሞ ሶስተኛው በፍልቅ ስሜትና በክህለ ስሌት በክርስቶስ ላይ ማረፍ። እነዚህ ነገሮች ምንድናቸው? ፍልቅ ስሜታችን ይሄ ኢሞሽን የምንለው ነው። ክህለ ስሌታችን ደግሞ ኢንተሌክት የምንለው ይሄ አእምሯችን ማውጠንጠን ስራ፣ ይሄ ኢሞሽን ይሄ ስሜታችን ነው። ለስህተት ምሪት ልንጋለጥባቸው የምንችላቸው እነዚህ ሁለታችን የአእምሯችን ስራና የስሜታችን ነገር በክርስቶስ ላይ ካረፈ ትክክለኛ የሆነ ምሪት ነው የምናገኘው። ሰው ሶስት ነገር ነው፣ ስጋ ነው፣ ነፍስ ነው፣ መንፈስ ነው። የሶስቱ ቅልቅል ነው ሰው የምንለው። ስጋ ይሄ በአደባባይ አደባባይ የሆነ የቤተ መቅደስ እንትን ስንል ስጋ ይሄ ስጋ የምንለው አደባባዩን ነው ምሳሌ የሚያደርገው። ነፍስ ለምንለው ደግሞ ይሄ እንትኑን መቅደሱን አደባባይ መቅደስና ቤተ መቅደስ ቅዱስ ቅዱሳን አይደለም የሚለው አደባባዩ ስጋን ነው የሚገልጠው። ይሄ መካከለኛው ነፍስ መቅደስን ነው የሚገልጠው። መንፈሱ ደግሞ ቅዱስ ቅዱሳን የውስጠኛው የእግዚአብሔር መገኛ እሱን ነው። ሶስት ክፍል ነው ያለው። ስጋችን ራሱ ሶስት ክፍል አለው፣ አካል፣ ሶማና ሳርክስ የሚባል። አካል የሚለው ይሄ አካላችን ማንነታችን ሰናይትን የሚገልጠው አሁን ከፊታችሁ ቆመችው ማነት ሰናይት ነች። አካሌ በእናንተ ፊት ስለቆመ ነው አይደለም እኔን ማየት ቻላችሁ። የኔ ከሶስትነት አንዱ ክፍሌ ይሄ ሰዋዊ ማንነቴ ነው አካሌ ማለት ነው። ሁለተኛው ደግሞ ሶማ እንለዋለን። ሶማ ይሄ ለስላሳው ስጋ ነው። ይሄ ስጋችን ይሄ ተቆርጦ የሚደማው ምን የሚለው እሱ ሶማ ነው የምንለው። ሶስተኛው የእኛ ማንነት ክፍል ሳርክስ ነው የምንለው። ሳርክስ የማንነታችን መገኛ ነው፣ የእኔነታችን መገኛ ነው። ይሄ እኔነታችንን የምንገልጥበት ክፍል ሳርክስ፣ ይሄ አሮጌው ሰዋችን ሳርክስ የምንለው ነው። ይሄ የሞተው ማለት ነው። በክርስቶስ ጋር ሞቶ እንትን ያለው ምንለው እኔነታችንን የምንገልጥበት ማለት ነው። ግልጽ ነው አይደለ? ሀሳቤ በደንብ ገልጭ እንደሆን አላውቅም። ነፍሳችን ደግሞ እሷም ራሷ ሶስት ክፍል አላት። ፍልቅ ስሜት አላት፣ ፈቃድ አላት፣ ክህለ ስሌት አላት። የነፍሳችን ክፍል የምታስጨንቀን ነፍሳችን ናት። ሁል ጊዜ ወዲያ ወዲህ እየዋለለች አርፋ ስለማትቀመጥ፣ ምክንያቱም የፍልቅ ስሜታችን መገኛ ናት፣ የፍቃዳችን መገኛ ናት፣ የክህለ ስሌታችን መገኛ ናት። ይህ ፍልቅ ስሜታችን የነፍሳችን ክፍል መሻት፣ መጥላት፣ መውደድ፣ ይህ የምንገልጠው እንጠለዋለን፣ እንወደዋለን ይህንን ነገር እፈልጋለሁ እያለ የምንገልጠው ማንነታችን የነፍሳችን ክፍል ነው። ሌላው ደግሞ ፈቃዳችን ነው። ፈቃድ የምንፈቅደው አንድ ነገር ራሳችንን ወደን አለ ለጌታ የምንፈቅደው የምንሰጠው
فقدان ستر مالته فقاداچن يسو فقاد اسو ما ينفساچن كفلو ሶስተኛው የነፍሳችን ክፍል ክህለ ስሌት ነው ኢንተሌክት ምን ነው ይሄ የአምሮአችን የማውጠንጠን ችሎታ በአምሮአችን ምን ሰራው መንፈሳችን የሚሰራው አይደለም አምሮ የሚሰራው ብዙ ነገር አለ ቁጭ ብሎ የሚያውጠነጥ ነው እሱ የነፍሳችን ክፍል ነው ክህለ ስሌት እንለዋለን ክህለ ስሌት ያሰላል ይደምራል ይቀንሳል ያበዛል ትርፍና ኪሳራው ሁሉ ነገር ይሰራል እነዚህ ሁለቱ የነፍሳችን ክፍል ማለት ነው መንፈሳችንም እንደዚህ ሶስት ክፍል አለው አንደኛው ክህለ ግልጠት ነው የመገንዘብ እና የመገለጥ ክህለ ግልጠት ግልጠት ታቃለተለ አንድ ነገር የመገንዘብ እና የመገለጥ ችሎታ ክህለ ግልጠት እንለዋለን እሱ የመንፈሳችን ክፍል ነው ሌላው ደግሞ ህሊና ህሊናችንም የመንፈሳችን ክፍል ነው ክፉና ደጉን የሚያሳውቅ ህሊናችን የህሊና ዳኝነት ላይ ነው አይደል እሱ ማለት ነው እሱ የመንፈሳችን ክፍል ነው ሌላው ሶስተኛው ደግሞ ተራክቦ የመንፈስ ግንኙነት ከተራክቦ ከእግዚአብሔር ጋራ ተራክቦ የሚያደርገው የመንፈስ ግንኙነት የሚያደርገው ማነው የመንፈሳችን ክፍል በመንፈሳችን አይደለም እግዚአብሔር ጋራ ግንኙነት ምን ያደርገው እሱ ማለት ነው ይሄ የነፍሳችን ክፍል ነው ለመለኮታዊ ምሪት በጣም አስቸጋሪ የሚሆነው ይሄ ፍልቅ ስሜታችንና ክህለ ስሌታችን ይሄ ስሜታችን መውደድ መጥላት መፍቀር ይሄ እንደዚህ አይነቱ ነገርና ይሄ በአምሮ ምን ያጠነጥ ነው ሁለቱ በክርስቶስ ላይ ካረፈ ትክክለኛ አስተማማኝ የሆነ ምሪት ነው እናገኘው ይሄንን ግን ስሜታችን በክርስቶስ ላይ ካላረፈ ክህለ ስሌታችን የአምሮአችን ጉዳይ በክርስቶስ ላይ ካላረፈ በቀላሉን የሚያንቀሳቀሰን ክፍል ይሄ ነው የነፍሳችን ክፍል ማለት ነፍሳችን ነች ብዙ ጊዜ የምታውቀን ነፍሴ ወይ አታውቂኝ እግዚአብሔርን አመስግኚ ብሏል አይደለ ነፍሱ ስላስጨነቀችው ነው አባታችን ዳዊት ያንን የተናገረው ስለዚህ እኛም ብዙ ጊዜ የሚያንቀሳቀሰን የነፍሳችን ክፍል ነው ስሜታችን አንዳንዴ ስሜታችን ሲነካ እዛ ላይ ሲወጣ መንፈስ ቅዱስ ተናገረን እንልና በቃ ሆ እንላለን በሶስተኛው ቀን በአራተኛው ቀን መልስ ብለን ስናስብ ያ ነገር ከኛ ጋር የለም በቃ እንዳልተናገረን እናረጋግጣው ከቀናቶች በኋላ ነው ይሄ ስሜታችን እንዲህ በቀላሉ የሚንቀሳቀሰው በክርስቶስ ላይ ሲያርፍ ወነተኛ አስተማማኝ የሆነ ምሪት ነው እናገኘው ክርስቶስን እንሰማበት ልብ ይኖርና ስለዚህ በጣም መጠንቀቅ ነው ያለብን በስሜታችን መነሳሳ ሲኖር ቆም ብሎ ማሰብ ጥሩ ነው ስሜቴ ነው ወይስ እውነት የእግዚአብሔር መንፈስ ነው እየመራኝ ያለው አንዳንድ ጊዜ በአንዳንድ ፕሮግራም ላይ ተባረክን ብለን እናገኛለን ታቃላችሁ አንዳንዱ በኋላ ድካም እንደሚሆን ስትራፖን የሚይዘን እግራችን ቻችን ወገባችን ስትራፖ ከመጣ ፍስክብስ አይደለም ስሜታችን ነው ሲዘል የነበረው ሲጨፍር የነበረው በቃ ጌታ ተናገረን ብለ ጌታ ከተናገረ ከዛ በኋላ ፈውስ ነው ያለው አሜን የታመመ ሰው ተፈውሶ ሲሄድ ጤነኛ ሰው ታሞ ይመለሳል ጌታ ተናገረው በፍጹም ስለዚህ ቆም ብሎ ማሰብ ጥሩ ነው ከማጋራ ነው የተንቀሳቀስኩ ያለሁት የመዝሙሩ ሙዚቃ ነው ያንቀሳቀሰኛለሁ ወይንስ የእግዚአብሔር መንፈስ ነው በሙዚቃ ውስጥ አልፎ የነካኝ በእውነት ይሄንን ግን መጠየቅ ጥሩ ነገር ነው አናን ግዜ ነው ይገጥኛል እንደው ሞቅ ያለ ነገር ሲመጣ ጌታው ይላል ጥሎ ይብቻ እንደው ሙዚቃው እንዳይሆነና ያቺው ከአለም ያመጣዋት እንዳትሆን እንቅስቃሴ አንተ ነህ ወይ ባሁን ሰዓት አንተ ከሆንክ በቃ እለፍ በውስጤ እግዚአብሔር መንፈስ ሲሆን እኔ መቆም አልችልም አያስፈሳችኋል ሁሉ ነገር ካለበለዚያ ግን ብዙ ጊዜ ልማድ ካደረግነው እኛውንን ማለት ነው እሱ ደግሞ ድካም ነው የሚሆነው ከዛ በኋላ ከማግስት ጀምሮ የለም ስለዚህ እግዚአብሔር ምሪት አይደለም መንፈስ ቅዱስ ሲናገረን አረጋግቶ በሰከነ መንፈስ ውስጣችንን በሚያሳርፍ ደስ በሚያሳይ ነው ለክህለ ስሌታችንና ለፍልቅ ስሜታችን አይደለም የሚናገረው እሱ ለመንፈሳችን ነው የሚናገረው ለነፍሳችን አይደለም ለሶስተኛው ክፍል ለዋናው ከእግዚአብሔር ጋር ተራክቦ ነው የሚያደርገው ነው የሚናገረው ስለዚህ እሱ ጋር መረጋጋት አስፈልጊ ነገር ነው ሌላው አራተኛው የእግዚአብሔርን ሰላም ከእግዚአብሔር ጋር ሰላም ካላደረግን በቀር የእግዚአብሔርን ሰላም አናገኝም ከእግዚአብሔር ጋር ሰላም የሌለው ሰው የእግዚአብሔርን ሰላም አያገኝም ከየት አምጥቶ መጀመሪያ ሰላም ነው ማድረግ ያለበት ከእግዚአብሔር ጋር ሰላም ለማድረግ ደግሞ ከማጋራ የሚያየውን ወንድሙን የማይወድ እኔ የማያየኝን እግዚአብሔርን ወዳለው ብሎ ግን የእርሱ አምልኮ ምንድነው የሚለው ካንቱ ነው ስለዚህ ነው ከእግዚአብሔር ጋር ሰላም የሚል ካለኝ ወደዚህም ሰላም አለ ማለት ነው
ወደ ላይ ብቻ አይደለም ሰላም እንዲህ ያለው ሰላም ወደዛም ይሄዳል እዚህ ጋር ችግር ካለ እዚህ ጋርም ተበላሽቷል ማለት ነው ይሄንን ልብ እንበል ከእህቶቻችን ጋራ ከወንድሞቻችን ጋራ ችግር ውስጣችን ከተፈጠረ ከእግዚአብሔር ጋር ችግር እንዳለ እንድታቁ ውሸት ነው እኔ ጸልያለሁ እኔ አመልካለሁ ብንል ውሸት ነው የኛ አምልኮ እግዚአብሔር ከኛ ጋር የለም ለምን ይናገራል አይደል ከእግዚአብሔር ቃል ውጪ አምልኮ የለም ከእግዚአብሔር ቃል ውጪ ባርኮት የለም ለጸሎት በተንበረከከ ጊዜ ከወንድም ጋር አንድ ነገር እንዳለ ቢኖር ብታይ መባን በመሰዋያ ላይ ታውና አስቀድመ ምን አድርገ ነው የሚለው ከወንድም ጋር ታረቅ ነው የሚለው አስቀድመ መሰዋያው ካቀረብኩ በኋላ አይልም የጸሎት መሰዋያችን የምስጋና መስዋዕታችንን የአምልኮ መስዋዕታችንን ከማቀረባችን በፊት ልባችን ከእግዚአብሔር ጋር መስማማት አለበት ስለዚህ እኔም ቸገረኝ ለግዴለኝ የራስህ ጉዳይ እኔ ከእግዚአብሔር ጋር አመልካለሁ ብለን ብንል ውሸታችን ነው እንደዛ ብሎ ነገር የለም ክርስትና እንደዛ ብሎ ነገር የለም ከእግዚአብሔር ጋር ሰላም እናደርገው ወደ ጎን ሰላም ሲኖረን ነው እና ለጊዜ መፈተሽ ጥሩ ነው እንቆጣለን እንደሰው ነው እንቆጣለን ብዙ ጊዜ እናደዳለን እንቆጣለን ግን ከቁጣችን በኋላ ግን ያ ሰው ያንን ሰው በጥላቻ ልብስ አስገባ ነው ያደረገው ነው ተቆጡ በቁጣችሁ ፀሐይ ይግባ ነው ያለው ማለት ምን ማለት ነው አትዋሉ አታሳድሩት ወዲያው ተቆጡ ተፈጥሩና ልኮ አንዱ ባህሪያችን ከእግዚአብሔር የወረሰን እግዚአብሔር ይቆጣል አይደለም እንዴ እኛም ይሄ ባህሪያ አለን እንቆጣለን እንደ እግዚአብሔር አይነት ቁጣ ባንቆጣም ግን እንቆጣለን እኛ ከራሳችን ከቁጣችን በኋላ ግን ምን ሆናለበት ከእግዚአብሔር ጋር ሰላም ማረጋለን ከወንድማችን ጋር ሰላም ማለት ለራሳችን ጥቅም ለማንም አይደለም ምን ካሰውኛ አንድ ሰው አይከስርም በእኛ ምክንያት እኛ ስንከስር ግን ሌላው እናከስራለን ይገባችኋል እኔ ስከስር እሷ ስትከስር እሷ ስትከስር ሁሉ ከሰረ ሁሉ ሲከስር ደግሞ ለሌላ በረከት መሆናችን ምን ሆነ ይቀራል እኛም በረከት አናገኝም ለሌላውም በረከት አንሆንም አንተርፍም ለሌላው ስለዚህ ዞሮ ዞሮ ይጎዳናል ሌላውንም ይጎዳል ከእግዚአብሔር ሰላም ማረግ በጣም አስፈልጊ ነገር ነው ምሪት ለማግኘት ኢዮብ 22 ላይ ምንድነው ከ21 እስከ 30 የሚለው ሰላም የሚኖረን ኃጢያታችንን ስንናዘዝና ይቅርታ ስናገኝ ነው ኢዮብ ላይ ያንን ነው የሚናገረው አንደኛ ዮሐንስ ላይም እንደዚሁ ከአንድ 9 ላይ ይሄንን ይናገራል ኃጢያታችንን ብንናዘዝ ከኃጢያታችን ይቅር ይለን ጌታ ምንና ጻድቃን ኃጢያታችን ማለት ወደ ጌታ ስንመጣ ድሮ የተናዘዝ ነው አይደለም በየእለቱ ምንናዘዝ ኃጢያቶች አሉ እኛም ዛሬ አማኞች ሆን ክርስቲያኖች ሆን ሰዎች በየእለቱ አሉን ምንናዘዛቸው አያልቅም ምክንያቱም ባልታሰበ ነገር ውስጥ እግዚአብሔርን እንበድላለን ባላስተዋልነው ነገር ውስጥ እንበድላለን ሌላው ምሳሌ 28 13 ላይ ደግሞ ኃጢያቱን የሚሰውር ምን ይላል ጨርሱት ሲል አይለማ የሚናዘዝባትና የሚተዋት ግን ምን ያገኛል ምህረትን ያገኛል ይላል የእግዚአብሔር ቃል ሙሉ ነው ስንኖረው እኛን ሙሉ ያደርገናል እንዱ ቃል እየጠቀስን ብቻ ብንኖር ግን ራሳችን ነው የምናታልለው ባህሪያችን አሳሳባችን ከእግዚአብሔር ከምናገኘው የምናገኘው ሰላም አይደፈርስብናል ከሌሎች ጋር ያለን ግንኙነት ከተበላሸ የመንፈስ ቅዱስን ምሪት ማስተዋል ያቀተናል አምስተኛው ለእግዚአብሔር ቃል የማንታዘዝ ከሆነ ሌላው ምሪት ማናገኝበት ነገር የእግዚአብሔር ሰላም ልናውቃችን ነው ኢሳይያስ 48:18 ላይ ምላ ትዛዜን ብትሰማ ኖሮ ሰላምን እንደ ወንዝ ጽድቅንም እንደ ባህር ሞገድ በሆነ ነበር ይላል ኢሳይያስ 48:18 ላይ ምን ብትል ትዛዜን ብትሰማ ኖሮ ስለዚህ ለእግዚአብሔር ቃል መታዘዝ ትናንትና እንታችን አስተምራናል አይደለም እግዚአብሔርን መታዘዝ ከውስጣችን የማይጠፋ የማይረሳ ነገር በጆሮአችንም ባይናችንም የገባ ሁሉ ጊዜ እናስተውል እንዱ ሰምተን ምን ይልብቻ አንሆን ቁጥር 22 ላይ ዛው 28 48 ላይ ደግሞ ለክፎች ሰላም ይላቸው ይላል ክፎች ማለት ከእግዚአብሔር ጋር ከእግዚአብሔር ሐሳብ ጋር የማይሄዱ ማለት ነው ክፎች ብለው ስነፍሰ ገዳዮችን ምናምኖችን ማለት አይደለም እኛኑ ነው የሚናገረው ከእግዚአብሔር ሐሳብ ጋር የማይስማሙ ክፎች ነው የምንሆነው ክፉ ነው የምንሆነው ስለዚህ ለኛ ሰላም የላቸውም ነው የሚል እግዚአብሔር ቃል ሰላም ከሌለን እግዚአብሔርን ምሪት ማወቅ አስቸጋሪ ነው
مزمور 119 168 ላይ ህግህን ለሚወዱ ብዙ ሰላም ነው እንቅፋትም የለባቸው ስለ ሰላም ብዙ ነው የሚናገረን ህግህን ለሚወዱ ብዙ ሰላም ነው እንቅፋትም የለባቸው መዝሙር 119 168 ላይ ስለዚህ ለእግዚአብሔር ቃል መታዘዝ በጣም አስፈላጊ ነገር ነው ለእግዚአብሔር ቃል ስንታዘዝ ሰላም ይኖረናል አቤት አሽ ስድስተኛው ደግሞ በእግዚአብሔር መንፈስ መሞላት ወይንም በመንፈስ መመላለስ የእግዚአብሔርን ወሬ የእግዚአብሔርን ሰላም ወጣት መኖር እናረጋግጣ በእግዚአብሔር መንፈስ እንሞላ ወይንም ሁሉ ጊዜ በመንፈስ እንመላለስ ነው ይቻላል ሁሉ ጊዜ በመንፈስ መመላለስ ሁሉ ጊዜ መጸለይ አይደለም ጌታ ይባርክ ማለት አይደለም በእግዚአብሔር መንፈስ መሞላት በውስጣችን ከጌታ ጋር አግኝነት ማለት ነው ማለት ወሬ ያወራ የተጫወተን እየሳቀ ምን ይላል ግን ውስጣችን ከማጋር ነው ከእግዚአብሔር መንፈስ ጋር እግዚአብሔር መንፈስ እንደነሳዘ እንጠነቀቃለን በጨዋታችን ውስጥ እንኳን ክፉ ነገር ከተናገረን እንኳን ወዲያውኑ መልእክት ይተላለፋል ወደኛ ልክ አለመሆናችን ስለዚህ ሁሉ ጊዜ በእግዚአብሔር መንፈስ መሞላት አስፈላጊ ነገር ነው የእግዚአብሔር ሰላም ያለማቋረጥ በልባችን ይፈሳል የእግዚአብሔር ሰላም በዙሪያችን ያለውን የሚያውቅ ሁኔታ እንኳን ደህና እንደሆነ ያረጋግጥልናል የእግዚአብሔር ሰላም በውስጣችን ካለ በአካባቢያችን ያለውን አዋኪ ነገሮች ሁሉ ሰላም ነው ያትሴት ልጅዋ ሞቶ ስትሄድ ምን ነበር ሁሉ ሰላም ነው ለባለው ማን ነገር ማለት ሁሉ ሰላም ነው ወደ ማን ነው የምትሄደው ወደ እግዚአብሔር ሰው በውስጣ እግዚአብሔር ሰላም የሰጣት እግዚአብሔር ስለሆነ ሳትፈልግ ሰው እግዚአብሔር የሰጣት ስለዚህ በልቧ ሰላም አለ እሱ ሰጥቶ የመቸም እሱ አይወስደውም ክርስቲያንን የእግዚአብሔርን ሰው ያነጋግረው ለምን እንደሆነ ነው ስትጠየቅ ሁሉ ሰላም ነው አንድ ልጅ አግኝታ አንድ ልጅ ሞቶባት ያሳብዳል አይደለም በጣም የልጅ ነገር እኔ በቀደም ሰሞኑን ካሊፎርኒያ የነገረኩት ጓደኛዬ መጀመሪያ ልጇን ሞታባት እብድ ነው የሆኑት እብድ ቀብር ቦታ ላይ ጥቁር ልብስ አለበሱ እሷ ምህቷ እሷ የገዛችላቸው ለማዘር ስዴ ቆንጆ ቀሚስ ለብሰው አበባ አድርገው ደርድረው እልል እያሉ ሙሽራ ተቀበሉ እልል እያሉ ለቅሶ ቀርቶ እንደ እብድ ነው በቃ እንደ እብድ ከመሆናቸው የተነሳ እንደዛ አድርገው ነው የቀበሯት የመጀመሪያ ልጅ ነች ለጋብቻ የደረሰች ነች በጣም ከባድ ነው ወደኛ ስናየው ምን አይቻለኝ አሁን በቅርብ በዚህ ሳምንት ውስጥ ማለት ነው እና ሁሉ ሰላም ነው ልጅ ሞቷት ግን ሁሉ ሰላም ነው አካባቢ የፈለገውን ያህል ቢታወስ ሁሉ ሰላም ነው ለምን የሰላም ጌታ አለ በውስጣችን መረጋጋት አለ ስለዚህ ልጇ ሰላም አልሆነም ታዲያ ሆነ እኮ እንዳለችው በውስጧ እንደሞላው ሰላም ሁሉ ሰላም ሆነ እንደተነቃሏ የእግዚአብሔር ሰላም ልብን ሐሳብን በመጠበቅ በክርስቶስ ላይ እንድናርፍ ነው የሚያደርገን በልባችን ያለው የእግዚአብሔር ሰላም ተገብሯዊ ወይንም ፓሲቭ የሆነው የመንፈስ ቅዱስ ምሪት ቁልፍ ነው የምሪት ብድና ቁልፍ ነው ለምን ቁልፍ ተባለ ሰይጣን አይኮርጆም ይሄንን ምሪት የእግዚአብሔርን ሰላም ፈጽሞ ሰይጣን አይኮርጆም የእኛን ልብ ሰይጣን ማመር ይችላል እንዴ በአንደበታችን ምን እናገራውን ግን ይሰማል ምናወራውን ይሰማናል በልባችን ያለውን ግን ልብና ኩላሊትን መመርመር የሚችል እርሱ አምላካችን ብቻ ነው ሰይጣን አይሰማውም በዚህ ውስጥ ያለውን ምናወጣለትን ግን ይሰማዋል ከምን እናገራው ተነስተው አዎ አንቺ እንዴ ነሽ ይላል መልሶ የኛን ቃል እኮ በልባችን ቢኖር አይሰማንም እና እናንተ ያንዳንድ ጸሎታችን ልንገራችሁ ጮክ ብዬ አልጸልይም በውስጤ ነው ለምን ይሰማኛል ጠላቴ ምክንያቱም መልሶ በሳቸው ነው የሚከሰኝ ጌታ ሆይ ይላል ሆይ አንተ ብቻ ስማኝ ጠላቴ እንዳይሰማ ይችል መሰለያት ጸሎት አንዳንድ ሚስጥር አለ መሰለያት እግዚአብሔር በውስጤ አወራዋለሁ ምክንያቱም እንዳያገኘኝ ጠላት ያችኑ ነኑ ቃል እያነሳ እየመነዘረ እንኳንቺ እኮ እንዲህ ነሽ ይኸውልሻ ስለዚህ ምን ተስፋለሽ እያለ መልሶ ነኑ ሊያድነኝ ነው ለምን ብሎ ያገኘኝ እና በአንደበታችን የሚወጣውን ይሰማዋል ልባችንን ግን መመርመር አይችልም ስለዚህ ሰላምንም እንደዚህ ሆኖ አይችልም ወደዚህ ልብ ሰላምን ማምጣት እርሱ መታወክ ነው የሁከት አምላክ ነው መልካም ነገር ያደረገን ሁሉ እሱ ሁከት ነው ምላሹ በልባችን እግዚአብሔር ሰላም መኖሩን ካወቅን የመንፈስ ቅዱስ ምሪት ፍጹምና የማያወላውል ይሆናል በማያሻማ ሁኔታ ትክክለኛ ብያኔ ነው የሚሰጠን እንዳንጠራጠር ነው የሚያደርገን ጥቂት ነገርን አይዛውቹ ላላስከፍራችሁ ይችላል ነው ይወሰዳችሁ እንደቂቃ በነገራችን ላይ ጥያቄ ካላችሁ
حساب کالاتو یه نو ساعت وای چرس رو این دارم کوی سپی جنی نداره خود یا که کالا یه لب لب دوست وینم پچ اماری سیگا کو بلاتو میت مسافر نگر کالا میشم که که اتمار نو که زیکات مرتاچن گارا آورو بیانی گوتو سیال لب ورو من گرو مرو نگر دکاو خونه تو نمی مدرچن نه اون خونه کزیا کاتم یه نگات نگر رنده خود اندو بزیا هون سیبال خو بزی بگذار پیر سلام نه لهون ورا کامی بودی تا وصلن گمانو ورا سوستنیا ورا سوستنیا ما برات مالت نو با من فسک دوست با جرو با میسماریم سبلا با میفسر کی کدنس بسیت هنگار چو نگران چو یه دکان آبون اچر کندهای قبلی ما فرش می نگر سوکاله دستان رو سیتان فس مولی کرجوی ما چلو مرد یک زاویر سلام نو بلنا سیتان بتم بی بملکت بملکت برای بهل بمجلت باوری نگر ይችላል የነን ወቁ መገለጡ ሁሉ ከእግዚአብሔር አይደለም ህልሙ ሁሉ ከእግዚአብሔር አይደለም ራእይ ከእግዚአብሔር አይደለም እንጸልይበት ይገባል እግዚአብሔር ሆኖ መንፈሳችንን ሲያረጋጋ እግዚአብሔር ሰላም ሲኖር በውስጣችን ትንቢትም እንደዛ ሁሉ መጥያቄ መልእክት ይዞ ሳንንቅ ሳንጥ ግን እግዚአብሔርን መጠየቅ አስፈላጊ ነገር ነው ማቴዎስ ገላትያ ላይ እነዚህ ጥቅሶች አሉ እሺ አንብባቸው እንጂ አና አራባቸው እንጂ سيطان سلامتن يما دفرسنا سلامتن يمو بتلاي نگر يما وك نگر نو انجي اللو سلام يمستقل هاي لين لوم من ماين سلطان مين لوم دموم سلام من ستو اندك زيابير سلام يمستقل هاي لي سلالين لو يا باور سلالين لو اي كورجم نو يانتي انتن تمرتو سلام دمو عيسى تنبفتو
ሰላምን የሚሰጥ እግዚአብሔር መንፈስ ነው። ስለዚህ ሰላማችን ግን የማደፍረስ በተለያየ ነገር አሁን አቡ እንዳለችው እንደዛ እንትን ሰላማችንን ለማደፍረስ እንትን ለማለት ግን ያ ነገር ያ ነው ስራው ኤኒዌይ ግን ሰላም ግን የመስጠት ግን ፓወር የለው ኃይል የለው ሊኮርጅም አይችልም ማለት እንደዛ ነው ይገባኝ እንደዚህ እሺ ወደ ምሪቱ ላመጣው ነው ይሄ ሁለት ሐሳብ ስለዚህ ሰላም እስከሌለ ድረስ ያ እግዚአብሔር ሰላም እስከሌለ ድረስ ያ ምሪት የእግዚአብሔር አይደለም ማለት ነው እሺ እሺ ሁሉ ብስጭት ያውጣል ተደጋጋሚ ግን እንዳይሆን ሐሳባሽ ያልተ ሌላው ሰው ያልተናገረው ነው አሁን እዚህ ጋር ያልተነገረው ነው የሰማሁት ኢትዮጵያ ግማሽ ደቂቃ ነው ተጠሽ ጌታ የሚሰጠው ሰላም እንዲደፈርስ አይደለም የሚላቀው ነው ብዙ መከራ ውስጥ እናልፋለን በብዙ ነገር ውስጥ እንሄዳለን ሰይጣን ሐሳብ ሁሉ ጊዜ የኛን ህይወት ማመሰቃቀል ነው ተመሰቃቀለ ማለት ሰላማችን ደፍርሷል ማለት አይደለም ምክንያቱም ኢሞሽናሊ አፌንድ ዳውን ያደርጋል ግን ውስጥ ስቴብል ነው እና ከራሴ ህይወት ምስክርነት ባለፈው ጊዜ በሆነው ነገር ከባድ ነገር ነው ወጣ አስቀረኝ ነው እንደዛ ነው ግን ሰው ሁሉ ሲያለቅ ሰው ሁሉ አብሮኝ ሲሆን እኔ ግን ሳጥን ውስጥ እንደገባ ሰው ይመስላል ከጭንቅላት እስከታች ድረስ በሰላም ነው አሜን ያለፍኩበት ነገር ቀላልና ታሪክ ነው የሚመስለኝ ምንም እስካሁን ድረስ እና አንዳንዴ በብዙ ብዙ ብዙ ሌላ ጊዜ ግዴታ መሰከራለሁ ግን ብዙ ከባባድ ነገሮች አልፈና በዛ ሁሉ ግን ስቴብል የሆነ እንደውሃ የሚፈልቅ ነገር ነው ነገሮች አልተረባበሱም ግን አይደለም ተረባብሸዋል ብዙ ነገር አፈልጋል ግን እግዚአብሔር ሰላም ግን በውስጥሽ ተረጋግቶ ነበር እሺ አሸነፈችና ፍቅሬ ጽዮን ግማሽ ግማሽ ደጋን ተጣጣችሁ አሸነፈች ከዛ በኋላ በቃ አንቺ ልክ ያሰብኩት ያው ሁሉ ስለተናገሩ ታንተ ነው እሷ ካለሰችው እግዚአብሔር ቃል እንደሚለው የሚሰማኝ እርጋታ ይቀመጣል ከነገራም ስጋት ያርፋል ያ ማለት ከመከራ አይደለም ማለት ነው ተባለ ዓለም ሳላችሁ መከራ አለባችሁ ተብለናል እርግጥ ስጋ ስለሆነ የላተሰው ስጋ ብዙ ይፈተናል ግን እግዚአብሔር ይሰጠን ሰላም ግን ሰይጣን ወሰዳቸው በመከራም ውስጥ ሰላም አለ ማለት ነው እሷ እንዳለችው እንደውም የሕይወት ምስክርነት ይበልጣል ብዬ አስባለሁ እና አንዳንድ ጊዜ እግዚአብሔርን ስንጠራጠረው ማለት ነው ያለማመን ተቃራኒ ነገር መጠራጠር ነው እግዚአብሔርን ስንጠራጠር ከሱ ይልቅ እኛ እናውቃለን ለእኛ የሚሆነውን ብለን ስናስብ መረበሽ እንጀምራለን የዛኔ ሰላማችን እሺ ፍቅሬ እኔ ከማልፍበት ካየሁት አጉዬ ካለሽው ኖሮ ለጌታ እንደሚቀርብ ያረጋግጣል ሰላማችን አለን ስንል ያን ነገር ግን ጌታ በሰላም ያለ ነገር በራሳችን ሆኖ ይገባል በሰላም ይገባል ግን ያ አይደለም ኖሮ ለጌታ እንደሚቀርብ ያረጋግጣል እኔ ባለፈው አሁንም አልፌበታለሁ አሁንም አለሁበት ግን ምንድነው ጌታን እንዳይዋርቆኝ ወደ ጌታ እንድቀርብ ሰላሜ ግን አልተወሰደም ወደ ጌታ እንድቀርብ ድካሜን እንዲያሳይ ያሚሉ መስከንት ሲሆን አቡ ያለችው ነገር በሁላችን ህይወት ውስጥ የሚያልፍ ነገር ነው። በሁኔታዎች ውስጥ ስናልፍ ከባድ ሁኔታዎች ውስጥ ስናልፍ ሰላማችን ይናጋል። በሁላችን የሚያልፍ ነገር ነው። የተለየ ኃጢአት ስለሰራ ወይ የተለየ ነገር ስላለበት አይደለም ያሰው። ነገር ግን መለኮታዊ ምሪት በሚሆንበት ጊዜ ግን የምሪቱ ማረጋገጫ አንዱ ትልቁ ሰላማችን ነው ማለት እንደዛ የሚለው እንትን ነው። እና አሁን ግን በሁኔታዎች ውስጥ ስናልፍ ጌታ ሆይ ይሄ ሰላማችን ሲወሰድ እግዚአብሔር ሆይ ብለን ወደ ጌታ ስንጮህ ጌታ ውስጣችን ያረጋጋዋል። ያ ደግሞ የመንፈስ ቅዱስ ስራ ነው። እና ቅድም ተናገሩ ያልሽው ነገር ለምሳሌ እኔ ወደ ህይወቴ ስመለስ ሰላም የሚለው ነገር ከባለቤቴ ጋር እንትን ሪሌሽንሺፕ በሚጀምርበት ጊዜ ብዙ አይነት ሁኔታዎች ነበሩ። ጥያቄም በጣም ብዙ ጥያቄዎች እና ሁሉም ጌታ ምናምን የምላቸው ብዙ ነገሮች ነበሩ። ነገር ግን ኮንፈርም እግዚአብሔር ያደረገልኝ ነገር ሁኔ whatever it is the situation is መንፈሴ ውስጥ ይገኝ እግዚአብሔር ሰላም ነበረ። በቃ ከእሱ ጋር ስሆን የሚፈስ ሰላም ነበረ እና ያ ሰላም እግዚአብሔር መንፈስ እንዳለ እግዚአብሔር መንፈስ እንደሆነ እየመራኝ ያለው የምረዳበት ዋናው እንትን ነበር። እና በምሪት ላይ የእግዚአብሔር መንፈስ ሰላም ይሰጠናል።
ጸላት ደግሞ ያንን ሰላም መኮረጅና ማደናገር አይችልም። ያ ነው። እሺ ነጥባችን መለኮታዊ ምሪት ስንጠይቅ ገሊላ እለኳን ቆይ ብናገር ይሻላል። እሺ ሰላም ደጋ ነው ሰላም It takes time, more than 1 year or more than that. He knew the mother, when the mother. Then, look here, if I could touch in the head, I just said, I'm not going to be in the head. Man, I'm going to be in the head. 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 እኔ አመጣው ታደለው ጌታ ነው እግዚአብሔር ሲተናገረኝ አሁን ደግሞ ትመጽ ተከለኝ ሰላም ይዞ በጣም ሰላም በጌታ አለ እንጂ ቋሚ ሰላም ነው ጌታ የሚሰጠው አሜን ያኛው ግዚያዊ ያንኮ ትንሽ ሰላም አለኮ ገዘብ ሰጥና ሜልና ሜልና ሰላም ያስመስላል ግዚያዊ ነው የሱ ግዚያዊ እግዚአብሔር ሰላም ግን እረፍት ነው እግዚአብሔር ሰላም ቋሚ ነው እኔ ቴስት ፖይንት ለሱ ለዚህ ነው እሺ እግዚአብሔር እናመሰግናለን በቃ ስብቻ መናገረው የሚጠቀልለው ጥቅሱ ብቻ ነው ነገር ያረጋጀው እሺ ለልቤ እንደመከራው ብዛት ማስናናት ነፍሴን ደስታ እሺ የት ነው ስነግራቸው መዝሙር ዳዊት 93 ወይ 2 እሺ እሺ በቃ መዝሙር ውስጥ ነው ገለነው እሺ እግዚአብሔር እናመሰግናለን ያቁ ጥያቄ በብዙ መከራ ውስጥ ሆኜ ልቤን ሰላም ሰይጣን ወስዶት ነበር መስጠት ግን አይችልም ታቃላችሁ መውሰድ በሁኔታዎች የወሰደ መስሎሽ ነው እንጂ ግን እኮ እግዚአብሔር ካንቺ ጋር ነበር ባይሆን ኖሮ ዛሬ ባልኖርሽ ነበር አዎ እኔ እንኳን በጥቂቱ በማቀው ነገር እንኳን እግዚአብሔር ካንቺ ጋር እንዳለ አስብ ነበር አንዳንድ ጊዜ ነገሮች እንዲድብልቅልቅ ሲሉ ሰላማችን የተወሰደ ይመስላል ቆም ብለን ግን ማዳመጥ ነው አሁን አንቺ እድል አልሰጠሽው በልብሽ እግዚአብሔር ከኔ ጋር ነው ያለው ብለሽ ቆም ብለሽ አዳምጠሽ ቢሆን ኖሮ የእግዚአብሔርን ሰላም በውስጥሽ አዳምጪው ነበር ይሄ መለኮታዊ ምሪት ስንቀበል መንፈስ ቅዱስ በጆሮ በሚሰማ ብለናል ሰይጣንም ይናገራል አንዳንድ ሰዎች እኮ በጆሮቸው ይናገራቸዋል ሰይጣን ጮክ እያለ ይናገራቸዋል እኔ አቃለሁ አንድ ስራ ቦታ ጓደኛችን የነበረ ሰይጣን እየተናገረ በጆሮ እየሰማ በጣም ይቸገር ነበር መንፈስ ቅዱስ ተናገረን ይለናል ኖ ይሄ ሰይጣን መልእክት ነው እንለዋለን ምክንያቱም ቋንቋው እግዚአብሔር አይደለም እና ይናገራል ሰይጣን በልብም ሐሳብ ያመጣል ክፉ ሐሳብ ያስገባል ሰላምን ግን አመጣ መለኮታዊ ምሪት ስንመራ የእግዚአብሔር ምሪት ስንጠብቅ መንፈስ ቅዱስ አስመስሎ ሰይጣን ያመጣል ያንንም እንደ አልቤትሮ ዳኛችን ግን ማን ነው የእግዚአብሔር ሰላም ነው በነገሮች ላይ አሜን በሰማነው የመንፈስ ቅዱስ በሚመስለን በጆራችን በሰማነው ነገር ላይ የእግዚአብሔር ሰላም በውስጣችን መረጋጋት ሳለ ጉዳዩ ከእግዚአብሔር ነው ሰይጣን ይሄንን መቆረጃ አይችልም ነው ያለው አንቺ በሁኔታዎች ውስጥ ባለሽበት ጊዜ ግን ሰላሜን ወስዶብኝ ነበር ሰይጣን ሊወስደው ይችላል ሰይጣንማ ባዶ ማድረግ ነው እንትኑ አላማው ሊወስድ ይችላል ግን ማስገባት ግን አይችልም ግን እግዚአብሔር በውስጥሽ ያለውን ሰላም የዛን ጊዜ አልፈተሽው ይሆናል ያንን ደግሞ ይሄ ሰላም ደግሞ በውስጣችን እንዳለ ለማረጋገጥ ቅድም ያየናቸው 6 ነጥቦች ዋና ነገሮች ናቸው በእግዚአብሔር መታመን በህይወታችን መለወጥ በፍልቅ ስሜታችን ማልባት እኔ አንቺ ጋር የምጠራጠረው በፍልቅ ስሜትሽና በክልስ ስሌትሽ በክርስቶስ ላይ አላረፍሽም ነበር በዛን ሰዓት ላይ መከራዎችሽ ነበር የምታዩ እሱም ያረጋል ያናገራ ስፍራችን ያስለቅቃል ይሄ የእግዚአብሔርን ቃል መታዘዝ በእግዚአብሔር መንፈስ መሞላት እነዚህ 6 ነገሮች ካሉ የእግዚአብሔር ሰላም በውስጣችን እንዳልናረጋግጣለን ስለዚህ ሰላም የሌለን ሲመስለን እነዚህን መፈተሽ ነው እነዚህ ነገሮች በህይወታችን አሉ እንዴ አንዱ ትንሽ ስፍራን ከለቀቀ ያኛውን ያናጋል በመለኮታዊ ምሪት ሰይጣን መኮረጃ አይደለም ማስገባት አይችልም ይሄን ሰላም በሁኔታዎች ግን መረበሽ ሊኖር ይችላል
ግን ዘለቀታ የለው ማለት አሁን ተረብሻለሽ ነው በዛ ወቅት ነው ነገሮች ሳታስቢያቸው ድንገት በዛም በዛ ግራም ያጋበሽ ሁኔታ ላይ መጣሽ እና ሰላም ሽ የሌለ መሰለሽ قوم بلاش بتاعي جن يجي إخبار سلام نقول يتبكش كم نحن نزانا ولي ما اسمه سألني إيه إيه أهون نزيه من لونا كلها سنين قد منا سوتشنا لنا يعني بعد فونا قرر شوال أنا مسكرنا سرجري ساتر بس أماش شقاي يتب أش شقاي سرجري خاله ولا زه هاراي سونش بويل شر ما متيه جوم بقى هي السرجري مش بتعرفي ما تو بما تو أنتي سرجري مهون ما فتيش نو يعني ልክ የነን እየተናገረ ይያለ ነገሮስ ድንጋጭ ነው ትከሻይን ሰርጀሪ ለሞን 3 ወር ነው ዶክተሮች መቼም እዚያ ጋር ዶክተሮች ዋጋ ይሰጣሉ ለበሽተኛ እኛ ጋር ፈልጊ ምን ይባል ይራስ ኩላ ምን ይመስለኛል 3 ወር ነው ያባበለኝ ሰው እንደዚህ ነው እኮ እንደዚህ ነው እኮ እድሜ ሲጨምር እንደዚህ ይሆናል አሁን ባታደርጊ ምናምን ይያለ ከ3 ወር በኋላ ነው የወሰንኩት ያንም ጌታ ተናግሮኝ ነው ብዙ ጸልዬ እንዶ በዛው አደረሽ ነው ከ ሐኪም ጋር ቀጠሮ ያለሽ የፈራሽ ሴት ይብሎ አንድ ከኢትዮጵያ መጣ አገልግሎት ሲዞር ሲዞር ሰማልኩኝ ስንት ሰው ቀጠሯለሁ ነው ብቻ አይደለም ይያልኩኝ ምንም ሰው ሲጠፋ ጂን ሳውጣ አንቺን ነው ቆምለው ብሎ መጣ እና በቃ የሚያረጋጋ ነገር ተናገረኝ ከዛ በኋላ በሶስተኛው ቀጥ በሳምንቱ ቀጠሮ ነበር ለሐኪሙ ወስኛለሁኝ አልኩት ከብዙ ትግል በኋላ ነው ይሄኛው አስቸኳይው ሲመጣ ግን ይሄንንም ለማረግም እድል የለኝም እና ውስጤን ነበር መፈተሽው ይሄንን ሰላም እግዚአብሔር ያለማምዶኛል እና ውስጤን ስፈተሽው ልቤ በልዩ ሰላም ተሞላ ፍራት ይሄን ለዚህ ለትንሹ ነገር ያን ያህል የፈራው ይሄ ስፓይናል ኮርድ ደግሞ በጣም ያስፈራ ከሰርጀሪ በኋላ ውጤቱ 50-50 ነው አለ ነሰር ነፍስ ጅም ግርም አለ መንቀሳቀስ ማለ ይባላል ከሰርጀሪ በኋላ ኢንኬዝ የሚፈጠሩ ችግሮች ሊኖሩ ይችላሉ ያ ሁሉ ስጋት አለ የእግዚአብሔር ሰላም ነው ልቤን ያረጋጋው ውስጤ እግዚአብሔር ሰላም ስለነበረ ቤተሰብ ሲጨነቅ ዘመኖች ከየስቴቱ አትሁኝ ምናምን ያሉ ሲሉ እኔ በቃ ወሰንኩኝ በውስጤ ያለው ሰላም ትክክለኛ ነገር ነበር እግዚአብሔርን ነው ያመንኩት እና እንዲህ ይመራልላችሁ ነው አሁን ያ የሚያስጨንቅ ለውሳኔ የሚያስጨንቅ ነገር ነው ደሞ ብቻዬን ነው ለውሳኔ የቆምኩት እንግዲህ ማንንም ከኔ ጋር ተባበር የለም ለመወሰን በጣም አስቸጋሪ ነውና የእግዚአብሔር ሰላም ማዳመጥ ጥሩ ነው ልላችሁ ነው በሚያስደነቅ በሚያውክ ነገር ውስጥ ጌታ ወይ በዚህ ጉዳይ አንተ ከኔ ጋር ነህ ወይ ብሎ ልብን ክፍል አድርጋችሁ ስትሰጡት እሱ ወዲያው ከተፈነ የሚለው ስለዚህ እንደዚህ ነው የሚመራ ብዙ ነገሮች ይኖሩናል ጊዜ ይኖራል በጣም እናወራ ጥሩ ነበር የእግዚአብሔር ሰላም በስተት ኃይማኖት ትምህርት እንዳንወሰድ ከእግዚአብሔር ፍቃድ ውጪ እንዳንሆን የሚጠብቀን የውስጥ ዳኛ ነው አንደኛ የስተት ኃይማኖቶችም እንኳን ትንሲሉ ውስጣችን ይናጋል ሰላም ይጠፋል ትክክል ያልሆነ ከእግዚአብሔር ቃል ውጪ የሆነ ነገሮችን ስንሰማ የዛን ጊዜን ቆማለን ልክ እንዳልሆነ እናቃለን ራሳችንን እንጠብቃለን እኔ እንደዚህ ማን ጊዜ ማጋጥሞኛል የስተት ትምርት ወንድ ጓደኞቼ ለካበሰት ሃይማኖት ተወስደው እኔ አንዴ እንደ ቤታችን ጠይቃቸው ሲል ደብረዘይት በዛ ሁኔታ ውስጥ ንሶ ትክክለኛ ያልሆነ ትንቢት ተናጋሪ አገልጋይ ጠርተው በቃ ስተዋል ለተወሰነ ጊዜ ተቀመጥ ነፍሴ ተጨነቀች ግን እዚህ ሲጥልል በጣም ወደፍ አብረን እንጸልያቸው ናቸው ልክ አለም ሆኖ መንፈስ ቅዱስ መሰከረልኝ ቀስን የብቻ ጫማዬን አውልቄ ያመጣንሽ ኮኛነን አለኝ እንደው ወደዚህ ጉባኤ እንድትመጪ ያለ እኔ ከናዝሬት አዲስ አበባ እጭ እግረ መንገድ ልጠይቃቸው ብዬ ነው የወረድኩት ሁሌ እንደማረገው ያመጣንሽ እኛነን ብሎ ሲለኝ እንዴ ምንችና አልኩኝ አብሬ ልስት ነው ማለት ነው ጫማዬን እሺ ሁለት ወየቻ ከመካከላቸው ወጥቼ ወደ ሌሎች ወራጆች ቤት ሄድኩኝ ከዛ አንቺ አለሽ እኮ ብሎ ማታ ሲናገሩኝ ተመልሼ እነሱ ጋር ለማደርስ መጣ ማለት እኮ አገማ ለጠሽ ቀደም አሉ ምን ስለ አንቺ አለሽ ብሎ እኮ እንዲህ እንዲህ ሲናገር ጌታ አለ እኔ ቃለ መኖሬ እኮ ሶጣ ሁሉ ጌታ አይቶኛል እሱ ነው ያላየኝ እና እንዲህም በከብዙ ነገር ነው የሚጠብቀው ነው ያለው ሌላ ሶስተኛው የምሪት መብራታችን ያካባቢ ሁኔታ ነው ይሄን በልባብ ልጨርሰው ሳጋችን ስለሌለ ያካባቢ ሁኔታዎች ነገሮች በሚመስል ሁኔታ ሲሳኩልን እግዚአብሔር ሁኔታዎችን ያመቻቸልን እንላለን ነገሮች ሲመቻቹ ሳይሳኩ ደግሞ ሰይጣን እየተዋጋይ ነው እግዚአብሔር ረስቶኛል ብዙ ምንላቸው ነገሮች አሉ ካካባቢ ሁኔታዎችና ከገጠመኞች ሁሉ በላይ እንድንኖር ግን ተጠርተናል ይመናተ እነዚህ ሊቆጣጠሩን አይገቡም አንደኛ ዜና 22 ከ12 እስከ 13 ጥቅሱን ብቻ ያዙት
አንደኛ ዜና 22 12 እስከ 13 ሮሜ 8 35 እስከ 37 22 12 እስከ 13 ሮሜ 8 35 እስከ 37 ህይወታችን ከእግዚአብሔር ህይወታቸውን ለእግዚአብሔር አሳልፈው የሰጡ እግዚአብሔር ከሚያውቀው ውጪ ድንገተኛ ወይንም አጋጣሚ ነገር አይነካቸውም። ሁሉ ነገር እግዚአብሔር አውቆ ነው ህይወታችን የሚያልፈው ነገር። ብናስተውልም ባናስተውልም እግዚአብሔር በአካባቢ ሁኔታው ተጠቅሞ ወደ ፈቃዱ ይመራናል። በክርስቲያን ህይወት ድንገተኛ ወይንም አጋጣሚ እድል የሚባል ነገር የለም ብለናል። ይሄንን እርግጠኛ ሆኖ እድል የሚስነኝ እንዳትሉ ሰይጣን እንዳይሰማችሁ። አቤት ሮሜ 8 ከ35 እስከ 37 አንደኛ ዜና 22 ከ12 እስከ 13 እንደገና ሮሜ 8 28 እግዚአብሔርን ለሚወዱ ነገር ሁሉ ለበጎ ሊደረግላቸው እናቀለ ያለ ሮሜ 8 28 እሱ ጥቅስ እኮ እውነት ነው። ነገሮች ካለፉ በኋላ አይደለም እንጠቅሰው። አስቀድሞ እግዚአብሔርን ለሚወዱ የእግዚአብሔር ልጆች ለሆኑ ሁሉ ነገር ለበጎ ነው። ክፉ የሚያስለን ነገር ሁሉ እግዚአብሔር አላማለው በእግዚአብሔር ሐሳብ ውስጥ አለ። ድንገተኛ የሚባል ነገር እኛ ጋር የለም። ሁሉ እግዚአብሔር አውቆት ነው። ቢከፋችሁ እግዚአብሔር አውቆታል። በአንድ ነገር የተጎዳችሁ ቢመስላችሁ እግዚአብሔር አይቶታል። ስለዚህ በሱ ላይ ማረፍ ጥሩ ነገር ነው። መረጋጋት። አምላኬ አንተ አውቀዋል። አጠገባችሁ ያለ የትዳር ጓደኛችሁም አይወቀው፣ ልጆቻችሁም አይወቁት፣ ወላጆቻችሁም አይወቁት። እርሱ ግን አውቆታል። በቃ እሱ ካወቀው ምን አገባን እኛ? እርሱ ነው ባለቤቱ። መሳካት ሁሉ ጊዜ ከእግዚአብሔር ላይሆን ይችላል። ለምሳሌ ዮናስ ለጊዜው ወደ ተርሴስ ሲሸመጥ መርከብ ተዘጋጀለት አይደለም? እና ይመስላል አይደለም እግዚአብሔር አዘጋጀለት ላይ ቀረመተም ዮናስ ከእግዚአብሔር ያመለጠ። ግን አይደለም። አለመሳካትም ደግሞ ዘወትር ከሰይጣን አይደለም። ከእግዚአብሔር የሆነ አለመሳካት አለ ለዓላማው ሲመራ። ለምሳሌ ዮሴፍ አተሳካለትም አይደለም? ወንድሞቹ ምን አደረጉት? ጉርባጣሉ ከዛው ተሸጡ። ተሸጠበቦታ ደግሞ ወደ ወሬ ተጣለ። አገሪት መከራው አለ መሳጋት እንዱ ሰይጣን እየተፈታተለ ነው። እግዚአብሔር ረስቶኛል ቢል ዮሴፍ ማን ይፈርድበታል? አልተሳካለት ማለት ይወጡ። ግን አለ መሳካቱ ከማን ነበር? ከእግዚአብሔር ነው። እግዚአብሔር ለዓላማው ዮሴፍን የት ሊያደርሰው እንዳሰበ እግዚአብሔር የዮሴፍ ህልም እንዲፈጸም ዮሴፍ በዚህ ሁሉ መከራ ውስጥ ማለፍ አለበት። አንዳንዴ የምናልፍባቸው መከራዎች ሁሉ እግዚአብሔር በእኛ ህይወት ውስጥ ሊያደርገው የወደደው ነገር አለ። እንዲህ ያላችሁ አስቡ። መከራ ሲገጥማችሁ እግዚአብሔር ከኔ ህይወት ምን ይሆን የምታወጣው? ለሌሎች የምትበሉ ሊያደርጋችሁ በእናንተ ህይወት እግዚአብሔር ሌሎችን ይሰራል። እኔን መከራ ያሳየ እግዚአብሔር ሌሎችን ምን ያደርጋል? ያጽናናል። እኔ አስታውሳለሁኝ ባለቤቴ ለ10 አመት ታስሮ ነበር በፖለቲካ እና እኔ 10 አመት ልጆቹ ህጻናቶች ነበሩ። ብቻዬን ነው እንግዲህ የኔ ደሞዝ ብቻ ለሱ ቀለብ እየወሰደ ልጆችን እያሳደግኩኝ። ቤታችን በባንክ ነበር የሰራነው። የባንክ ዕዳ እየተከፈለ አይቻል በጣም ከባድ ነው። እና ጌታ ሆይ ምንድነው ምን አይነት አጥር ውስጥ ነው ያለው? የማየው መከራ ቀላል አልነበረም። የማገኘው አነስተኛ ደሞዝ ልጆችን በደንበኛ የሚያስፈልጋቸው ነገር ሁሉ አድርጌ እንደፈለኩኝ የሚያስፈልገኝን ለብሼ አምሮብኝ ለሱ አዲስ አበባ ድረስ ሄጀ የስንቅ አቀብዬ ምን ብዬ እኔ በሰላም እኖራለሁ። ቪዲዮስ አቤት ጌታ ሁሉ ጊዜ ከልጆቻችን ከልጆች ህፃናቶች ቢሆን ጸልዩ እግዚአብሔር አባታችን እንዲያስፈታኛል እንጸልያለን። እንግዲህ 10 አመት ሙሉ ማለት ነው እኔ ማየው መከራ ቀላል ማልፍበት ነገር። በዛው ስለሆነ ደግሞ ተገደለ ይሉኛል። ያው እንግዲህ እስረኛ ተገደሉ ይባላል። የፖለቲካ እስረኛ ነበር እና ሁሌ ደግሞ ይገድሏቸዋል የሚልን ፍርሃት ነበረ። ግን በዛ ውስጥ ሁሉ እኔ በእግዚአብሔር ሰላም በጣም የተሞላ ህይወት ነበርና እግዚአብሔርን እጅግ አደንቀዋለሁ። ይገርመኝ ነበር ለራሴ ስንጸልይ ልዩ በረከት በቃ እግዚአብሔር ወይ ምንድነው ያገኘሁት ነገር? ያገኘሁት ነገር ምንም የለ ሲቆጠር፣ እንደውም ምንም ነገር የለኝም። ያለሁትን ያየሁትን ሁሉ ነው ያጣሁት። እንግዲህ ገሊላ ታውቃለች አብረን ስለነበር። አይ ቆይ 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 አሁን ገሊላ ያለ ስለሳልፈቅድልሽም አሁን የምጨርስ እና ብዙ መከራ ነበረ እኔ የማየው። ግን የሚገርማችሁ እኔ በማየውስ መከራ ሰዎች ደግሞ ጌታን ያመሰግናሉ። እኔ አይደለሁም እንጂ ሁሌ ጊዜ ስትስቂ ሁሌ ጊዜ እኔ አላውቀውም ያንን ሁሉ ነገር። ለካ እግዚአብሔር የሚያደርገው ነገር አለ። እኔ ሁሌ ጊዜ ከመከራዬ ከችግሬ ጋር እሱ ይገሉታል፣ ምን ይሉታል፣ በቃ ልጅ ያለባት ሊቀሩ ነው፣ ደግሞ ህፃናቶች ናቸው፣ እንዴት አሳድጋቸዋለሁ? እሱ ሁሉ ጥያቄ ነው።
እግዚአብሔር ደግሞ በኔ ህይወት ውስጥ የሞላው ነገር ደግሞ ለሌሎች ጥያቄ ነው እንዴ አንዳንዶቹ የውጪዎቹ እንዴ መሆን እንደሷ ነው ያሪ ወራረዳል ባሏ ታስሮ እንዲሆና ሁሉ ጊዜ አምሮባት ምን እንደሚያምርብኝ አላውቅም እኮ እኔ እሱ ታስሮ ልብስ ገዝቼ አላውቅም ያንኑ ልብሴን እያጠብኩ ነው ግን ሁሉ ጊዜ የምትለብሰው ልብስ ከየት መጥቶ ይሆን እኮ ልብስ እኮ የድሮ ልብስ ነው ግን ለሰው አይን ምን አድርጎታል አዎ ለሌሎቹ እንዴ ነው የሚያደርገን በእኛ መከራ ውስጥ እግዚአብሔር ሌሎችን ነው የሚያስተምረው እንደሷ ነው አሁን እናንተ ምን ሆናችሁሃል እሷ በዚህ ሁሉ መከራ ውስጥ ሆና እንዲህ ያያያችሁሃት አታፍሩም ይባባላሉ እርስ በርሳቸው አንዱ ለአንዱ ነው እንትን የሚለው መጨረሻ ላይ ያንን የምሰማው አረ እኔ ግን በመከራ ውስጥ ነኝ ያለሁት እና አንዳንድ ጊዜ የምልላችሁ ነው ግን እግዚአብሔር በመከራ ውስጥ እግዚአብሔር ወይ እንዳልከፍር ነበር ሁሉ ጊዜ የምለው አላማህን ገለጽልኝ የማተርፈው ነገር ይኑር እያጉረመረምኩኝ የኪሳራ ሴት እንዳልሆን እያልኩኝ ጸልይ ነበር በመከራችን ትርፋማዎች እንድትሆኑ ጸልይ መከራ ሰለና ለምን አንነካ አትበሉ ለምን አንነካ ግን ለምን ነካኸኝ ይበሉ አላማ ምንድነው ለሌላው ምንድነው ማተርፈው ነገር ብላችሁ ጸልዩ ለሌላው ለመኖር በቃ ዋጋ እየከፈልን እያጉረመረምን ምን ዋጋ ኪሳራ ነው እኮ መከራው አለ እንደገና ደግሞ ስናጉረመረም ከእግዚአብሔር ጋር ደግሞ ሌላ መለያየት ለምን ብላችሁ እና ለሌላው ምክንያት ይኖራል እግዚአብሔር ለሌላው ሊያኖረ እኛን ያፈራርሰናል ይቆፍ በታረሳል ይዘራብናል ከዛ በኋላ መጎልጎል አለ ከዛ መልካም ያማረ ፍሬ ይወጣል እና እግዚአብሔር አላማ ይኖራል አላችሁ ነው በህይወታችሁ መከራ ሲደርስባችሁ አታጉረምሩ አትስ ከእግዚአብሔር ጋር አትጣሉ መጣራት ትርፍ የለውም ያካባቢ ሁኔታዎች ብቻውን ከታየ ወደ ባሰ ጥፋት ነው ይመራል። የተሳሳተ ትርጉም ለአካባቢ ሁኔታዎች ስንሰጥ እግዚአብሔር እየፈተነኝ ነው፣ ሰይጣን እየተከታተለኝ ነው፣ ባለመታዘዝ እየተቀጣው ነው። ያካባቢ ሁኔታዎች ነው እንደዚህ የሚያሳዩ እግዚአብሔር አይደለም። ስለ ጽድቅ እየተሰደድኩ ነው ግን አይደለም። ባለመታዘዛችንም አይደለም፣ ሰይጣንም አይደለም፣ እግዚአብሔርም አይደለም የፈተነን። በቃ አካባቢ ሁኔታዎች ናቸው። ብዙዎቻችን ከምንም ይልቅ በአካባቢ ሁኔታዎች እንናወጣለን። አካባቢ ሁኔታ ውጫዊ አካላችን የሚነካ ነው። ቅዝቃዜ፣ ሙቀት፣ ረሃብ፣ መመረር፣ መጨነቅ፣ እነዚህ ፍርሃት የመሳሰሉ ነገሮች የአካባቢ ሁኔታዎች ናቸው እና እኛም ስለሚነኩ ቶሎ እንወርዳለን እና አካባቢ ሁኔታዎች ምሪታችን ውስጥ አስገብተን እግዚአብሔር ሐሳብ ነው የሚለውን ማየት ጥሩ ነው። ሰዎች ወደ ውድቀት በሚያደርሳቸው በራሳቸው መንገድ ለመጓዝ ሲሞክሩ እግዚአብሔር በተለያየ ሁኔታ ተጠቅሞ ይከለክላቸዋል። በነብዩ ሆሴዕ ተጠቅሞ እስራኤል በእልከኝነት በራሷ መንገድ ለመጓዝ ባመጸች ጊዜ እግዚአብሔር የማረሚያ እርምጃ እንደሚርስ አስጠነቀቀ። ከፈቃዱ ውጪ ስንሆን እግዚአብሔር በተለያየ ተቃራኒ እርምጃ ተጠቅሞ ሊያግደን ወደሚችል ማስተዋል እንዳመጣን ማሰብ አለብን። እግዚአብሔር በለዓምን ለመክታት የተጠቀመባቸው የተለያዩ ሁኔታዎች ነበሩ። በለዓም የእግዚአብሔር ምሪት ለማግኘት ፈቃደኛ አልነበረም። የበለዓምን ታሪክ ሁላችንም እናውቃለን። በለዓምን የመራበት መለኮታዊ ምሪት የእግዚአብሔር መቋቋም ነው የምንለው። እግዚአብሔር ኤርምያስ 32 7 ላይ ደግሞ እግዚአብሔር በግዞት ቤት ሳለ እግዚአብሔር ተናገረው አይደለ? እርሱ በግዞት ቤት ነው። እስራኤል ለ70 ዓመት በባርነት ተሰጥቷል። ዘሌዋውያን 25 ከ24 እስከ 25 ባለው ላይ እግዚአብሔር ቃል ሰጠው ለኤርምያስ። ከዛ ደግሞ የመንፈስ ቅዱስ ምስክርነት አገኘ። ሁለት መብራት በራለት። ሶስተኛው ግን ገና ነበር። ሶስተኛው ምን ነበር? ያካባቢ ሁኔታ ግን ገና ኤርምያስ የት ነው ያለው? በግዞት ቤት። እንደገና እስራኤል ለ70 ዓመት በምርኮ ምድር። ያካባቢ ሁኔታዎች ገና ሶስተኛው መብራት አልበራ። ሁለት መብራት በርቶለታል። ኤርምያስ አምኖ ተቀብሏል። ሶስተኛው ሲሆን ግን ኤርምያስ የሰማው ምሪት ሙሉ ይሆናል። ኤርምያስ ከእግዚአብሔር ምሪት እንዳገኘ ስለተረዳ በሁኔታዎች አልተረበሸም። እኔ ወህኒ ቤት ተጥቤ እስራኤል በምርኮ ምድር ሆኖና አላለም። የእግዚአብሔርን ድምጽ የተለማመደ ነበርና ትክክል የእግዚአብሔር ምሪት እንደሆነ የተቀበለው። ዛሬ ወጣ ውረድ ቢገጥመንም የመጀመሪያ ምሪት እያሰቡ ጸንቶ መቆም በጣም አስፈላጊ ነገር ነው። ጠላት የመጀመሪያ ምሪታችንን በማዘናጋት በስሜትና በሁኔታዎች እንድንታወክ በማድረግ ይዋጋናል፣ ግራ ያጋባናል። ማርቆስ 4 ከ35 እስከ 38 ያለውን ጥቅሱን ያዙት። ጌታ ደቀ መዛሙርት ወደ ማዶ እንሻገር አላቸው። በጉዞ ላይ ሆኖ ታንኳይቱ በማዕበል ተሞላች አይደለም? ምን አደረጉ? ፈሩ። እግዚአብሔር አጠገባቸው
ኢየሱስ ክርስቶስ አጠገባቸው ተኝቶ ነበር ግን እንሻገር ያላቸው ደግሞ ማን ነው እሱ ነው የመጀመሪያው ምሪት እንሻገር የሚለው ሳምሶን አይደለም አብረው ሄዱ ግን መሃል ላይ ሁኔታዎች ተበላሹ ሁከት ሆነ ስለዚህ ምን አደረጉ ፈሩ ሊያስለቅቃቸው የመጀመሪያው እንት አንድ ጊዜ ትዳራችን ሲናጋ ስራ ቦታችን ችግር ሲገጥመን አገልግሎታችን ግራ ሲያጋባ ከእግዚአብሔር ፈቃድ ውጪ እንደሆነ እናስባለን ሁኔታዎች አለመቻቸው ሲሉ ቆም ብሎ ግን ማሰብ ጥሩ ነው በእግዚአብሔር ፈቃድ ውስጥ መሆናችን እርግጠኛ ከሆነን የልባችንን ሰላም መፈተሽ አስፈልጊ ነው በዚህ ሁኔታው ሁሉ ልባችን ሰላም ሆኖ ጌታ ከኛ ጋር ነው ዘሁል 14 ላይ እስራኤላውያን በመሬት ከግብጽ የወጡበትን ረስተው እግዚአብሔር ከነሱ ጋር እንዳልሆነ ተጠራጥረው ማመን ጥቃታቸው ምንድነው በመድረ በራ ቀሩ አይደለም ዘሁል 14 ዝም ብለሽ 14 ምዕራፍን በመሉት በመድረ በዳ ነው ቀሩ የሁኔታዎች መታወቅ ጉዞአችንን ከእግዚአብሔር ጋር ውጪ ለመሆናቸው መረጃ አይሆንም እንደገና ደግሞ የሁኔታዎች መመቻቸትም ጉዞአችን በሆኑ በሙሉ ዋስትና ከእግዚአብሔር መሆኑ ማስተማመን አይደለም ሶስቱንም መብራቶች ማየት አለብን ዮናስ ወደ ጠርሴስ የሚሄድ መርከብ ማግኘቱ መሳካት አልነበረም በኋላ እግዚአብሔር ሐሳብ ምን እንደሆነ አይተናል ከእግዚአብሔር የሆነ ያከባቢ ሁኔታዎች ከእግዚአብሔር ቃልና ከመንፈስ ቅዱስ የልብ ሰላም ምስክርነት ጋራ አብረው ይስማማሉ እነዚህን ልብ ብለን ልናይ ያስፈልጋል ህይወታችን በትክክለኛው በእግዚአብሔር ምሪት መመራት መቻል አለበት ከእግዚአብሔር መለኮታዊ ምሪት አግኝተን ህይወታችን ለመምራት ደስተኛ ኑሮ ለመኖር ወይም እንደ እግዚአብሔር ፈቃድ ምንም ደስተኛ ኑሮ ማለት እግዚአብሔር ደስ ማሰኛል እኛ ሌላ ደስታ የለንም ለመሆን ዘመናችንን በመልካም ለመቋጨት ከእግዚአብሔር ጋር እንስማማ እና አዳም ጥሱን እንታዘዝ ትናንትናታችን ታዘዙ ይሄ ነገር ሁሉ ግዜንም ይመጣው አይደል ወደኛ እግዚአብሔርን መታዘዝ እጅግ ታላቅ ነገር ነው እግዚአብሔር ይርዳል አሜን እርሱን መስማት ይሁንልን አሜን የሚሰማኝ ከመከራ ስጋት ያርፋል ይላል ስለዚህ ከመከራ ስጋት ለማረፍ እግዚአብሔርን መስማት ይሁንልን አሜን በመለኮታዊ ምሪታችን ውስጥ ሌላው ሶስተኛው ከምዕራፍ 11 እስከ 13 ያለው ህልም ትንቢቶችና ምልክቶች ናቸው የተባዘተ የበግ ጸጉር እንትና ጌዲዮን የጠየቀው አይነት እንደሱ አይነት ምልክቶች በምሪት ውስጥ አሉ የሌሉን አርገን እንዳንቆጥራቸው ትንቢቶችም አሉ በምሪት ውስጥ ህልሞችም አሉ እነሱን ግን አመለቸው በቃ ምክንያቱም ከጊዜያችን አኳያ ይሄ በመለኮታዊ ምሪት ዋና ነገሮች እነዚህ ናቸው እነዛን በእግዚአብሔር ቃል ስለምንፈትሻቸው በዚህ ውስጥ እናካተተዋለን ስለዚህ ይሄንን ርሳችንን እዚህ ላይ እንጨርሳለን እግዚአብሔር ይርዳን አሜን